bir yani üçü mesela bunlarda birçok sizlerden nasıl mırsak edildim inşallah Teala kendine sudar benim bizim hünerden zare yoldum açın Ebu Bakır tenliş nasiliha da'va ise temelliğine ilgiler çarptı ve hala bu hala mesela yaşayan fotoğrafı sudar benim sakin mutfadını بسم الله الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته الحمد لله يا مدير بكر الله سبحانه وتعالى بزاري وعلت سلال الرسل الناس دي تكبر أبو تعالى سنة سبع سبع الله لا مسجنا لهم جنيا الحمد لله فبقتل ለኢትዮጵያ ሙስሊም የመብት እንቅስቃሴ ሲደረጉ በነበሩት አጠቃላይ ሂደቶች ላይ በተለይ እዚህ ያላችሁ ወንድም እህቶቻችን ስታረጉት ለነበረው ነገር ለከፈላችሁት ላደረጋችሁት አስተዋጽኦ ሁሉ እኔ ምናልባት ኮሚቴው ነው ከዬ ሹክራን ላለሁኝ አላህ ይስጥልን አላህ ይክብራችሁ አሜን የሰራነውን ሁላችንም አላህ ይቀበለን ፍሚዛን ሐሰናታችን ላይ አላህ ያድርግልን እንግዲህ አላህ Subhanahu Taala ቀናቶችን የሚለዋውጥ ጌታ ነው ትራንት ዛሬ አይደለም የትም ቦታ ላይ ብንቀመጥ የትም ቦታ ላይ ብንኖር መቼም አስላለን መነሻለን መድረሻለንና እዛ አካባቢ ላይ ያለው ተጨባጭ ከማንም በላይ እኛን ያሳስባል እኛን ያስጨንቃል እዛ ነው እነዚህ ያለፉት አመታቶች ትልቅ እንግልትና የስቃይ አመት ነው ያለፉት በተለይ እዚህ የምትኖሩ ወንድሞቻችን እህቶቻችን እናቶች አባቶች ባጠቃላይ ህመሙ ከባድ ነበር ያ ማለት ምንም ብንርቅ ከአካባቢያችን ከተጨባጫችን መራቅ አንችልም እዛ የሚደረገው እያንዳንዱ ድርጊት እያንዳንዱ ተጨባጭ እኛን ስለሚያናግር እኛን ስለሚወክል እኛን ስለሚመለከት ህመሙ ያመናል በዛውም ደግሞ የከፋ ህመም በረከት ሁነን ቀርበን አንዳንድ የማናከማቸውና ቀርበን ማየት የማንችላቸው ነገሮች የበለጠ ህመሙን ያበዙታል እስልምና ይሄ ተጨባጭ ምናልባት ዛሬ ነገሮች ተለውጠው ነገሮች ተቀይረው አገሪቱ ላይ የሰላም አየር የሚመስል ንፋስ እየነፈሰ ይሄንን ንፋስ የበለጠ ያማረ እንዲሆንና ውጤታማ ሆኖ እኛን ተቃሚ ሊሆን እንዲችል ደግሞ ከኛ የሚገባ ከኛ የሚፈልግ ስራ ይኖራል አንዳንድ ነገሮች እውነት አይመስሉም ህልም ናቸው እንደሄድንበት መስመርና እንደ ሙስሊም ተስፋ እንዳለው ሙስሊም ይሄ ነገር መምጣቱ ለኛ የምንጠብቀው ነገር ነው መሆንም አለበት ተብሎ የሚታሰብ ስለሆነ እንደዚህ ጋዛች ሀገር ላይ እንደተከፈለው መስዋዕትነትና ማግኘት እንዳለብን ሐቅ ስናስብ ይሄ ዛሬ የመጣው አየር ካመታት በፊት ዛሬ እዚች ሀገር ላይ መስተዋል ነበረበት አልሐምዱሊላህ ያ ነገር ዛሬ ሆነ በትንንሽ ነገሮች ምን እንደሰተም አይደለም አየሩ ስለተፈጠረ ብቻ አላህን ማመስገናችን እንዳለ ሆኖ ያየር ግን እኛን ተቀሞ ደግሞ እኛም ተጠቃሚ ሆነና መስራት ያለብንን ስራ ሰርተን እንዴት ማለፍ ይገባናል የሚለው ደግሞ ሌላው ጥያቄ ነው። አሁንም ጥያቄው እኛው ጋር ነው የሚመጣው። ሙእሚን አንድ በትንሽ ነገር አይረጋጋም። በትንሽ ነገር ባገኘ ቁጥር ደስታው ሙሉ ሆኖ ያለፉት ነገሮች አይረሳም ቀጣይ ሀያቱንም አያጠፋም። መስራት ያለበትን ስራ እስከየውም القيامة ድረስ ይከተላል። ኢማም አህመድ ኢብኑ ሐንበል መታይጅድ الرحل الانسان የሰው ልጅ ረፍት የሚያገኘው መቼ ነው ተብለው ሲጠየቁ እንደማ يدخل رجله اليمنى في الجنه ቀኝ እግሩ ጀነት ላይ ሲያርፍ ነው ይላል ከዛ በፊት ረፍት የለም እንደ ሙእሚን ምንረጋጋበት እጃችንን አጥፈን ምንቀመጥበት እንዲሁ ሁሉ ነገር ስተን ምናልፍበት ተጨባጭ ማከላይ በነበርንበት ጊዜ ማከላይ ላይ በተለይ እንግዲያው የታሰርን የረመዳን ወር የመጨረሻዎቹ 10 አፈር ቀናቶች ከባድ ጊዜያቶች ነበሩ። እና ፈተናውን በስቶ የነበረበት ጊዜ ነው። አላህ አቅኖት በዱዓ የለቅሶ ውጤት ብዙ ነገር አላህ ለኛ አቅኖልናልና
እዛ ቦታ ላይ አንድ ነገር ገጠመን ካስ ከነበረው ነገር እንደው እንትን እናንተን እኛንም ራሳችንን እንድናይ ያደርገናል ብዬ ስለማስብ ምርመራው ትንሽ ከባድ ነበር ለይቱም ቀንም ነበር እና እዛ ውስጥ ከነበሩት አንድ ፖሊስ ሙስሊም ፖሊስ ነው እና እኔን ብዙ እንትን ሲሉኝ ሐሰን አሊን ጠየቀው ይሄን ልጅ ለምንድን ነው ምን ያረጉት ነው ምን አርግ ያሉት ነው እንደዚህ የሚያመላልሱትና የሚያሰቃዩት አለው አይ እስላማዊ መንግስት ልንመሰርት ነው ብለህ እመን ብር ያሉት ነው አለ ሐሰን አሊ በኦሮምኛ ነው የሚጠይቀው እንዴ ታዲያ እንዴ ለምን ይሰቃያል ለምን አዎ አይላቸውም እንዴ እንኳን እስላም እነሱ መንግስት ነው የለ እንዴ አለ እሱ ሰውዬው በሰውዬው አቅም ውስጥ ያለውን ነገር አስቡት ወታደር ግን ግንዛቤ ነው እንዴ ታዲያ እነሱ እንኳን አይደለም ሆኖ የለ እንትሮቹ ማለት ለና የሚገባን እንደኛ እንደ ሙስሊም መሆንና መኖር የሚገባን ቦታ አለ እዛ ቦታ ላይ ነን ወይ ያለ ነው ነው ይሄ ጥያቄ ሁላችንም ስለሚመለከት ከዚህ እንድንነሳ ነው መፈልገው እኛ መሆን የሚገባን ቦታ ላይ ቆመናል ወይ መቆም የሚገባን መገኘት የሚገባን ቦታ ላይ መቆም ችለናል ወይ ለዚህ ጥያቄ ሁሉም ሰው ላሽ ኖሮ ይገባል ያቱም እስልምና የተወሰኑ ሰዎች ወይም የተወሰኑ ፊአ ግሩፖች ዲን አይደለም ሁሉም ሙስሊም እንደ አማኝ በህይወት ውስጥ ሊኖረው የሚገባው ሊሰራው የሚገባው ስራ በጣም ብዙ ስራ የሁሉም ድርሻ ሰፊ ስለሆነ ሁሉም ባቅሙ ዲኑን መካደም ዲኑን ማገልገል ዲኑን ማገዝና ግዴታውን መወጣት ለአኺራው የሚሆን አሻራ ማስቀመጥ ስላለበት ያን ታሳቢ በማድረግ ነው ከኛ ምን ይጠበቃል እኛ ምን መስራት አለብን ዛሬ የመጣ ለውጥ አለ እንደ ሙስሊም ሆነን መገኘት ያለብን ጉዳይ አለ ነገ ደግሞ አገር উম্মাহ ትውልድ ከኛ የተሻለ ነገር ይጠብቃል ሙስሊም ማህበረሰብ በዲኑ በአኽላቁ ሁልጊዜ ሙተፈውቅ ሆኖ ለአገር ተስፋ ነው መቼም ማህበረሰብ የሚለካበት ንቂያስ አለው ሚዛን አለው አንድ ማህበረሰብ እድገቱም ውድቀቱም የሚለካበት ውስጡ በሚኖሩት በተለይ ወጣት የሚባለው አማኝ ክፍል በሚኖረው ለፈጣሪው በሚኖረው ቅርበትና ርቀት ከዛ ጋር የተቆራኘ ነገር ነው አብሮ የሚመጣው ጠንካራ አላህን የሚፈራ በአኽላቅ የታነጸ በስነ ምግባር የተገራ እስላማዊ ግዴታዎቹና ኃላፊነት ላይ መወጣት የሚችልና መቆም ያለበት ቦታ ላይ የሚቆም ሰው ከሆነ ምናልባት ተስፋ ያለው ነገ ጧት ለመቀየር ለትውልድ የሚጠቅም ስራ ለመስራት ተስፋ ያለው አካል አለ ማለት ነው። ከዛ ተጨባጭ ውስጥ ከሆነስ ዛሬ ላይ ዲን ሺአር ዲን ከላፊታ ወይም ደግሞ ከማስታወቂያ ያለፈ ነገር ይሆን አይደለም። አብዛኞቻችን ስማችን አለ ስራችን ግን ሩቅ ነው። እስላም የሚፈልገው ግዴታና ኃላፊነት ውስጥ እየኖርን ያለነው ስንቶቻችን ነን? እስላም በሚፈልገው አኽላቅ ውስጥ እስላም በሚያዘው መመሪያና ትዕዛዝ ውስጥ እየኖርን ነው ወይ ብሎ ሁሉም ሰው ራሱ ሊጠየቅ ይገባል። አንዱ ካንዱ በሚሻልበት ተጨባጭ ውስጥ ነው ወይ ያለ ነው? ያ ነው አሳሳቢ ጉዳይ። ሰላሁዲን አልአዩቢ መስጂድ አልአክሷን ለመክፈት በሄደበት ጊዜ መስጂድ አልአክሷን ሊከፍት በሄደበት ጊዜ ለሊት ላይ አይተኛም፣ ይንቀሳቀሳል። ያያል ጁንዶቹ ወታደሮቹ እሱ ስር ያሉት ተከታዮቹ ያሉበትን ተጨባጭ ይከታተላልና ለሊት ላይ ተቀምጠው አምሽተው የሚጫወቱ የሚቀልዱ ሰዎች ሲመለከት اذا هزمنا نهزم بهؤلاء الى شنفت كمطى بالذي سوش ነው ምንሽነፈው ይላል ሌሊት ቆመው አላህን እየለመኑ ያለቀሱ እየሰገዱ ወደ አላህ የሚቀርቡ ሰዎች ሲያገኝ ደግሞ اذا غلبنا አሸናፊ ከሆነን ምንናሸነፈው በእነዚህ ሰዎች ነው ይላል ለዚህ ነበር አብረውት የነበሩትን ሰዎች ምን ይላቸው ነበር ከራስ መተማመን ያለፈ ነገር ውስጥ ምን ወድንድችሉ እኛ ከኛ ሰይፎችና ቀስቶች አላህን በመለመን ሌሊት እንቅልፍ አጥተው የሚያድሩ ሰዎች ዱዓ ከኛ ቀስት ይፈጥናሉ ይላቸው ነበር። ለአላህ ቅርብ ናቸው። ነስሩ በአላህ ነው፣ እርዳታው ከአላህ ነው። ያ ነገር እንዲመጣ ደግሞ እኛ መገኘት የሚገባን ቦታ ኃላፊነታችን ላይ መቆም ግዴታችን ላይ መገኘት መስራት የሚገባን ስራ መስራት። ሙስሊም እንደ ሰው በስህተት ውስጥ እንወድቃለን፣ ክፍተቶች ላይ እንገኛለን፣ የተለያየ ባህሪያቶች ውስጥ ልንኖር እንችላለን።
የሙስሊምና የሙእሚን መለያው ግን ምንድነው? እነዚህ ባህሪያት የሁሉ ጊዜና የዕለት ከዕለት ባህሪያቶቹ አይደሉም። ለምን? ይቆማል፣ ይደነግጣል፣ ይመለሳል፣ ራሱን ይፈትሻል፣ ያያል፣ የት ነው ያለሁት ብሎ ይላል። ወዴት እየሄድኩ ነው? ምን እየሰራሁ ነው? እያደረኩት የምሰራው ጉዞ፣ የምፈጽመው ተግባር፣ የምሰራው ስራ አላህ ጋር የሚያቀርበኝ ነው የሚያራርቀኝ? ለዲን የሚጠቅም ነው የሚጎዳ? በእያንዳንዱ ህይወት እንቅስቃሴያችን ውስጥ የኔ ኃላፊነት ምንድን ነው? ረሱሉል አሚን ሰለላሁ ዐለይሂ ወሰለም እስልምና በእናንተ በኩል ሽንፈት እንዳይገጥመው ያሉ ሰዎችን ይቀሰቅሱ ነበር፣ ያነሳሷቸው ነበር። በግልጽ ማዕረካ ውስጥ ገብተው ወይም ደግሞ ጦርነት ውስጥ ገብተው በእናንተ በኩል ሽንፈት እንዳይመጣ፣ በእናንተ በኩል አደጋ እንዳይመጣ። አንድ ሰው የሚሰራው ስህተት ብዙ ዋጋ ሊያስከፍለን ይችላል። ሁላችንም የምናውቃቸው የወንጀል ታሪኮች አሉ አይደለም እንዴ? በሰይድና ሙሳ አለይሂ ሰላም ዘመን ዝናብ ጠፍቶ የተፈጠረው ነገር ግለሰቦች የግለሰቦች ወንጀል ብዙ ነገር ሊያሳጣርኮ ይችላል። በሰይድና ሙሳ አለይሂ ሰላም ዘመን ዝናብ ጠፋ፣ ድርቅ ገባ፣ ማህበረሰብ ላይ አደጋ ተከሰተ። አደባባይ ላይ ወጡ፣ አላህን ለመኑ፣ አለቀሱ፣ ሰላት ሰገዱ፣ ሰደቃ ሰደቁ፣ ዝናቡ ግን ጠባላል። አላህ ምንድነው ያላቸው ለሙሳ ሲጠይቁት? ጌታዬ ሁሉንም ነገር አደረግን ግን ዝናቡ ቀረ፣ ምንድነው ሲሉት፣ እናንተ ውስጥ 40 ዓመት የሆነ እጅ ላይ ሰው ስላለ እሱ ሳይወጣ ዝናቡን አታገኙም አላቸው። ሙሳ አለይሂ ሰላም ህዝቦቻቸውን ነው ያናገሩት። እባክህ ከመሀከላችን አላህን 40 ዓመት የሆነ እጅ ልክ ሰው ካለ በአንተ ምክንያት ይሄ ሁሉ ሺህ ሰው አይለቅ፣ ይሄ ሁሉ ሰው በድርቅ አይሙት፣ ከብት ሰው አይለቅ፣ ውጣ ብለው ተጠየቁ። መቼም ወንጀለኛ ነኝ የሚል ሰው የለም አይደለም? ሁላችንም እኛ ለራሳችን ሳሊሆች ነው። ያም ሰው ማን ይሆን እያለ ይፈልጋል፣ ማን ይሆን ይሄ የተባለው ሰው እያለ ይፈልጋል። ግን የሚወጣ ሰው ሲጠፋ አላህ እሱን እንጂ ሌላ ማንንም እንዳልፈለገ ገባው። የፈለገው አላህ እሱን እንደሆነ ገባውና ግን በሺዎች የሚቆጠሩ ሰዎች መካከል ቢወጣ ውርደት ሆነ፣ ቢቀር ጉዳቱ የከፋ ሆነ። እዛው መካከል ሆኖ ግን አለቀሰ። ጌታዬ በእኔ ጥፋት በእኔ ስህተት እነዚህ ሰዎችና እንስሳው ከብቶ አይለቅ፣ ያንተን ምህረት እፈልጋለሁ እያለ አለቀሰ። ሰውየው ውስጥ እያለ እያለቀሰ ዝናቡ ዘነበ። ሰይድና ሙሳ አለይሂ ሰላም አላህን አናገሩት። ጌታዬ ከመሀከላችሁ እንዲህ አይነት ሰው አለ ብለህ ነበር? ሰውየውም አልወጣም፣ ዝናቡ ዘነበ። ምንድነው ምክንያቱ ሲሉት፣ አላህ በከለከልኳችሁ ሰው ምክንያት ዝናቡን ሰጠኋችሁ አለ። ቅድም በሱ ወንጀል ዝናብ ከልክያችሁ ነበር፣ አሁን በሱ ተውበት ደግሞ ዝናብ ሰጠኋችሁ አለ አላህ ሱብሓነሁ ወተዓላ። ሰይድና ሙሳ አለይሂ ሰላም አላህን ጠየቁ። ጌታዬ ይሄ ባሪያህን እስቲ ልወቀው ማን ነው ብለው ሲጠይቁት፣ ሙሳ ሆይ አላቸው፣ 40 ዓመት ሲሆን እጅ ላይ ደብቄው ዛሬ ሲቶብት ለሰው ላጋልጠው አላደርግም አለ አላህ ሱብሓነሁ ወተዓላ። ምን ማለት ነው? እንደ ግለሰብ ሰውነንና በሰውነታችን የሚፈጠረው ስህተት ብዙ ነገር ሊያሳጣ ይችላል። ዛሬ ዓለም እስላም ላይ ለሚደርሰው ማሳ መከራ እጃችን እኮ አለበት፣ የኛ ወንጀል አለበት፣ የኛ ድርሻ አለበት። ነስሩ ለመዘግየት የአላህ እርዳታ ላለመምጣት ምክንያት እየሆንን ነው፣ እኛ ተሳታፊ ሆነናል። ለዚህ ነው ቆም ብለን ራሳችንን በአጠቃላይ ማየት፣ ከዚህ አልፈን ደግሞ ነገሩን አጥብበን ስንመለከት አገራችን ማህበረሰባችን ላይ ስንመጣ ደግሞ ምንድን ነው የሚሆነው? ዛሬም ኢትዮጵያ ሙስሊሞች እንደ ዜጋ አገራቸው ላይ ሊያገኙት የሚገባቸው መሆን የሚገባቸው መድረስ የሚገባቸው ነገር አለ። ያንን ማን ይፈጽም? ማን ይስራ? ማን ነው ኃላፊነት መወጣት የሚችል? ሁላችንም ተጠያቂዎች ነን አማም አላህ። እዚህ ጋ የከሌ ግዴታ የከሌ እንትን የሚባል የለም። ሁሉም ሰው የራሱን የሆነ ግዴታ መወጣት የራሱ ኃላፊነት ላይ መገኘት አለበት። ለዛ ነው ያሁን ትኩረት እንድናደርግ አንድ መጀመሪያ ተግይር ነፍስ ራሳችንን በመቀየር ላይ ትልቁን ስራ እንስራ። ራሳችንን በመቀየር ላይ እኛነታችንን በመለወጥ ግዴታችንን ዛሬ መውል መለወጡን ስናስብ ምን ለማምጣት ነው? ነገ ጠዋት የተሻለ ነገር ቢፈጠር ለማድረግ እኮ ነው፣ ሌላ አይደለም። ለኡማው ለዲናችን ለቀጣይ ትውልድ የሆነ መልካም አሻራ እንድን ጥለን ማለፍ እንድንችል መስራት ያለብን ማወቅ ያለብንን ማወቅ
መማር ያለብንን መማር መያዝ ያለብንን ስንቅ ሁሉ ይዘን ለመውጣት ሁሉም ሰው አላህ ጋር ቆሞ መነጋገር አለበት። ሰውን እንኳን እኛ በወንጀል የተዘፈቀነው ሰዎች ቀርቶ ሰለፎቻችን ያላህ ቅርብና ደግ ባሪያ የሚባሉት ሰለፎች ይጨነቁ ነበር አይደል? ዑመር ኢብኑ ኸጣብ እኮ እኔ ወንጀል ስሰራ የወንጀልን ምልክት በባለቤቴና በፈረሴ ላይ አያዋለሁ ይላል። የባለቤቴ ባህሪ ሲለወጥ ፈረሴ ሲግረጨረጭብኝ አላህን እንዳስቆጣው ይገባኛል ይላል። ዑመር ምናልባት ወንጀላቸው ትንሽ ስለሆነ ያ ስሜት ተሰምቷቸው ይሆናል። እኛ ግን ወንጀሉን በዛ ስህተቱም በጣም ሰፋ አንድ ልናስታውስ የምንችልበትና የሚመለሰን ነገር እንኳን የለም። ለዛ ነው ቆም ብሎ ራስን ማየት ራስን መፈተሽ የሚፈልገው። እነዛ ነገሮች ደግሞ አላህን በመቅረብ አላህን በማወቅ በመማር ዲኑን በመገንዘብ ራሳችንን በመፈተሽ እንጂ የሚመጡ ነገሮች አይደሉም። ቆመር የበለጠ ለአላህ ቅርብ ሰው አለ? ወማ ዛሊክ ግን ያው ስሜት አስቡት። ይሄው ነው ባህሪ ሰው ነው ይፈጠራል። ኢማም ሻፊዒ የምታውቁት ታሪክ አለ አይደለ? በአንድ ወቅት የገጠማቸውን ነገር ሲናገሩ ሸከውቱ ሱዋዒዝ ኢላ ወኪዒ فارشدني الى ترك المعاصي فارشدني فان علم الله نور ونور الله لا يهدى للعاصي حفظ አስቸገረኝ ይላል امام الشافعي بحفظ ودر يلاچو ያዩትን ነገር እንደ ፕሪንተር ነበር የሚያነሱት ይባላል። አንድ حفظ አስቸገራቸው حفظ አስቸገሩ የሼኸ ጋር ሄድኩኝ እና ራሴን ከወንጀል እንድርቅ መከረኝ ይላል። ያአላህ علم نور ነው ያአላህ نور ደግሞ ወንጀልን ወንጀል ጋር አብሮ መቀመጥ አይችልም ብሎ አለኝ ይላል። ለሰራሁት ወንጀል ማሰብ ጀመርኩ ይላል። ምናልባት ለኛ ተራ የሚመስሉ ነገሮች በእነሱ ሀያት ውስጥ በጣም ትልልቅ አነስ ብን ማሊክ እንደሚሉት ወደፊት የሚመጡት ትውልዶች እንደ ተራ ወንጀል የሚቆጥሯቸው በእኛ ዘመን ግን ይላሉ በነበሩበት ዘመን እንኳን ታቢዮቹን ያናገሩ ይሄ ትውልድ ዛሬ ተራ ትንንሽ ወንጀል የሚላቸው በእኛ ዘመን ግን ኩና ነዱሃ እንቆጥረው ነበር ከትልልቅ ወንጀል እንቆጥረው ነበር ይላል። ተራ የሚመስሉ ነገሮች ትንንሽ ነገር ኢማም ሻፊዒ በአንድ ቀውል ላይ እንደሚነገረው እኔን ህብዝ የከለከለኝ ይላል መንገር ላይ የምታልፍ ሴት ንፋስ ቀሚሷን ገልቦ ባቷን ተመልክቼ ነበር። ዛሬ ምን ላይ ነው ያለነው? ማሳያ ነው እኮ ዝም ብሎ እኛ እየኖርንበት ያለውን ሀል እያሳለፍንበት ያለውን ተጨባጭ ተመልከቱት እርቀቱ ያ ሁለት መመለስ የሚችሉበት ነገር ነበራቸው። ኢማም ፉዳይል ኢብኑ ዒያድ የሚባሉት አቢዘል ሐረመይን በመባል የሚታወቁት ልቤ ደረቀብኝ ይላሉ እና ልቤ ደርቆብኝ ረባዓተ አልዓደውያ ወደምትባለው ሷሊህ ሴት ሂጄ ያ ረባዓ ቀሰት ቀልቢ ልቤ ደረቀ ምከሪኝ አልኳት ይላሉ። ምንድነው የመከረቻቸው? ባንተና በአላህ መካከል ሚስጥር የለም እንዴ አለች ረባዓተ አልዓደውያ። አማ ተቁመ ለይል الله الليلت بمستر التوراو ماتانا قروم الليلت هتقوم من ديالة شاك فسكت مغشين راسات شون ستودر من لما لتنو بيانا انداتشن حياتوس يقدلو يتقفو بزونا قروت شان زاري من فلقو النقر لما لوت سنناسر لما قير سنناسر مجمرا كتقفاو النا انيا انتاتشن كتب الاشبت وانجل مصدات في مجمرا وسرالي هون يقبال هلاتشن بدون استثناء እንደ ሰውነታችን የሰውነታችን ደረጃ ሊላ ይችላል ሊያንስ ሊበዛ ይችላል ግን ተውበቱ ቅድሚያ የመጀመሪያው እርምጃ ሁላችንም ላይ መኖር ያለበት ምን ስንል አንድ ዛሬ ኡማው ላይ የሚደርሰው ማዕሳ በማሰብ ዲኑ ላይ የሚደርሰውን አደጋ በመመልከት ነገ ጧት ለኛ ለትውልድ ለኛ ልጆቻችን ጥለን የምናልፈላቸውና የምናስከትላቸው ምን አይተው ነው ልጆቻችን አላህን ፈሪ የሚሆኑት? ዛሬ ቤቱንን ስንዋሽ ነው የሚያዩን። ነገ ጧት እንዴት ታማኝ ልጆች እንዲኖሩ እንፈልጋለን? እኔን ሰው ፈልጎ ሲመጣ የለም በል ብዬ ልጄን እኮ ነው የምልከው። የልጁ ሸት እኔ ነኝ የማስተምረው። ዛሬ የምንቀርጻቸው በአኽላቅ የምንሰቀርቃቸው በዲን አልእስላም ተርቢያ ሳይሆን የምናሳያቸው አክሱን ነው ተቃራኒውን ነው። ለትምህርት ቤት የምንጨነቀው ጭንቀትና ለቁርአን ቤት የምንጨነቀው ጭንቀት የተለያየ ነው። እንዴት ክብር ይስጡት? እንኛው ቦታ እንዴት ያክብሩት እንዴት ይፈልጉት? እኛ ላይ የሚያዩት ነገር የለም። ይሄ ነው ራስን በዙሪያ ያለውን የተርበው የሆነ ሩሃ
ውስጣችንን የምናክምበትን የመጀመሪያ ኹጥዋ ስራ እየሰራ ያን ጊዜ ነው እኮ እንዲው ያአላህ የራህመቱም አየር የሚነፍሰው እዝነቱም በእኛ ላይ የሚያካብበው አላህ ሱብሃነሁ ወተዓላ ለውማም ደሞ መቼም ወደ አላህ እየቀረብን በመጣን ቁጥር ዱዓውም ይሰማል ለቅሶም አላህ ዘንድ ይደርሳል አይወድቅም እጅ ተነስቶም አላህ ባዶ አይመልስም ለምን አላህ ተከጅሯል ልቦች ተከፍተዋል ወደ አላህ ተቀርበናል ያ ስሜት ሁሉ ጊዜ እኛን ግጅ ሊሆን ይገባል ስለዚህ የመጀመሪያው እርምጃ በእኛ ሀያት ውስጥ ቀጣይ እንደዚህ እንደ উম্মা እንደ አገር የተሻለ ነገር መስራት አለብንና የኔን አማና መወጣት አለብኝ ብለን ስናስብ ዛሬ ላይ መቆም የሚገባል ቦታ ነው መነሻው የኔ ያንተ እያንዳንዳችን ለውጥ ይፈልጋል አላህ ጋር በሚኖረን ግንኙነት ትልቁ ነገር አላህ ዘንድ ያለው ነገር ከተበላሸ ታች ያለው ነገር ከባድ ነው አሊ ኢብኑ አቡ ጣሊብ በጣም ብዙ ወዳጆችና ተከታዮች ነበሯቸውና አንድ ሰው መጥቶ ለአሊ ኢብኑ አቡ ጣሊብ ለርሶ ጋርድ መሆን ፈልጋለሁ አላቸው ከሰማይ ነው የምጠብቀኝ ከምድር አሉት ከምድር አይ ከምድር ከሆነ አታስፈልገኝም ከሰማይ ከሆነ ግን አህለ ወሳለን አሉት እሱንም አልችልም አላቸው ካልቻልክ አታስፈልገኝም አሉት ለምን አሉት ለምን አላቸው ምክንያቱም ትእዛዙ ሁሉ ከላይ ስለሚመጣ አንተ ከታች መጠብቀኝ ምን ትጠቅመኛለህ አሉት ያን ማቆም ከቻልክ አህለ ወሳለን አሉት ጉዳዩ ባንተ እጅ ያለ ነገር አይደለም አንተ የምትከላከለው አንተ የምትመልሰው አንተ የምትለውጠው አይደለም ስለዚህ ያኛው ከተበላሸ ምንም ማስተካከያ የለው ምድር ላይ አላህ ጋር ያለው ነገር ከተቋረጠ አላህ ጋር ያለው ነገር ከተበላሸ የመጀመሪያው ስራ በእኛና በአላህ መካከል ያለው ግንኙነት ለዛ ሂጃብ የሆኑት ለዛ እንቅፋት የሆኑትና ግርዶሽ የሆኑት ነገር መነሳት አለባቸው ያን የማሳቱን ስራ እንሰራለን ያ የማንሳት ስራ ሲሰራ ነው እንደገና ለቀጣይ እርምጃ በሮች የሚከፈቱት ለዚህ ነው ኢማም ኢብኑ القيم الجوزي فوائد በሚባለው ኪታባቸው ላይ لا تسأل وقوفا بربك ولو طردت الى الله በር ላይ ቆማችሁ መቆርቆርን አትሰልቹ ብትባረሩ እንኳን ይላሉ ለምን አንድ ቀን በሩ መከፈቱ ስለማይቀር ለሷሊዎቹ በሩ ሲከፈት በሩ ላይ ከቆምክ ተለጥፈ እንኳን የመግባት እድል አለ ይላሉ ፊትን ካዞርክ ግን ነገሩ ይዘጋል ስለዚህ ለቅሶው ተውበቱ ወደ አላህ ለመመለስ ጥረት ማድረጉ ምንድነው የኔ ክፍተት ምንድነው የኔ ስህተት ምንድነው የኔ ጥፋት ከአላህ ጋር ያሳጣሁት ለዲኔ መስራት አይደለም ሸክም የሆንኩት ነገር ምንድነው ብለን ማሰብና ከዛ አንድ እርምጃ መራመድ ይፈልጋል ይሄን ማስተካከል ከቻል እዚህ ላይ ያለው ነገር መቼም ሁልጊዜ ሙእሚን ሁልጊዜ ሙእሚን በባህሪው ወቃፍ ነው አይደለም ሲገሰጽ ሲነገር ሲታወስ ደንገጥ ይላል ውስጡ ይቆማል አላህ ጋር ይነጋገራል ያመነው ነገር አለና ማለት ነው ያ ስሜት በሁላችንም ውስጥ መኖር ሲችል ለተሻለ ቅስቀሳና ለተሻለ ለውጥ እርምጃው ይጀምራል ማለት ነው አላህ ከኛ የሚፈልገው ትንሽ ነገር ነው የተወሰነች ነገርን መቅረብ ስንችል ብዙ ነገር ያነሳው ይሄዳል ካልቀቀው ብዙ ነገር እየከፈተው ይሄዳል ብዙ በሮች የተዘጓሉ እነዛን በሮች ለመክፈት ብዙ ጊዜ እናገራለሁ እኔ በጣም ከሚገርሙኝ በሐዲስ አልቁድሲ ከቀረቡ አላህ ከባሮች ጋር ያለውን ግንኙነት የሚገልጽበት አንድ ሐዲስ አለ ወይ በአثر ይወራ አላህ ምን ይላል እኒ ወልኢንስ ወልጂን ፊ ነብዕ ዓዚም ኢላ አላህ እኔ የሰው ልጆችና ጅን በሚገርም ወሬ ላይ ነን ኢላ አላህ በሚገርም ነገር ላይ ነን አኽሉቁ ወያዕቡዱ ገይሪ ኢላ እኔ ፈጥራቸዋለሁ የሚገዙት ሌላ ነው ኢላ ዑቡድያ የሚባል ነገር ይሄ ባርነት የሚባል ነገር የዛሬውን ዓለም አሁን እየኖርንበት ካለው ዓለም አንጻር ደረጃ ወይም ደግሞ አይነቱ ሰፍቷል ብር የሚያመልክ ሰው አለ ስልጣን የሚያመልክ ሰው አለ ሴት የሚያመልክ አለ በሁሉም አይነት ባርነት ሆኗል ለሆነ ነገር ባሪያ ሆነ ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ተይሰ አብዱ ዲናር ተይሰ አብዱ ዲርሃም ተይሰ አብዱ ቀጢፋ ተይሰ ወንተከስላ የወርቅ ባሪያ የገንዘብ ባሪያ የብር ባሪያ የጥቅማ ጥቅም ባሪያ ጠፉ ወረዱ ከሰሩ ይላሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ለሆነ ነገር ተንጠልጥለና ለሆነ ነገር እጅ ሰተናል ያ ነገር በእኛ ህይወት ውስጥ ገዥ ነው ከትክክለኛው መስመር አውጥቶናል ከአላህና እኛ መካከል ሊኖር የሚገባውን የባርነት ሰንሰለት በጥሶታል አቋርጦታል اذا ኢዕቡዱ ኢላሁ አላህ እኔ ፈጥራለሁ የሚገዙት ግን ሌላ ነው ኢላላህ እኔ ፈጥራለሁ አኽሉቁ ወያዕቡዱ ገይሪ
አርዱቁ ወይሽኩሩ ሲዋይ እኔ ሲሳይን ጸጋን ለክሳለሁ ምስጋናው ግን ለሌላ ነው ኢላ አላህ ሱብሃነሁ ወተዓላ እኔ አተወደድ ኢለህም ቢነኢም ወአና አግናአንሁ ጸጋዬን ለነሱ አቀርብላቸዋለሁ በኒዕማዬ ሞላቸዋለሁ እኔ غني ሁኜ ከነሱ የተብቃቀው አንዳችም ማልፈልጉኝ ኢላ አላህ غريب عن العالمين ነው ኳላህ ይሄን አንተ ኢባዳ አላህ ብሎ ለራሳችን ካልሆነ መገዛቱ ለራሳችን ካልሆነ መታዘዙ የኔ አንተ አምልኮ የአላህን ክብር ይጨምራል የአላህን ስልጣን ከፍ ያደርጋል ላ ወላህ ካለማት የተብቃቃ ጌታ በዚህ ቆሎ በሌላ ሐዲስ ቁድሲ ላይ ان اولكم واخركم وانسكم وجنكم لو كانوا على اتقى قرب رجل واحد ما زاد في ملك شيء الى الله ሰው ሲፈጠር እስኪጠፋ ድረስ የሰው ዘር ከተፈጠረበት እስከ መጨረሻው ድረስ ያለው ፍጥረታት ሁሉ ሁላችሁም እንደ አንድ ተቀይ እንደ ነብዩ ሰለላሁ ዐለይሂ ወሰለም አይነት ባሪያ ሆናችሁ እኔም ብትፈሩኝ ከኔ ንግስና ላይ ቅንጣት አትጨምሩም ይላል አላህ ሱብሃነሁ ወተዓላ غني عن العالمين ነው ከኛ የተብቃቃ ጌታ ከእذن እኔ በኒዕማ ይቀርባለሁ እነሱ ግን እኔን ያስቆጡኛል ويتبغضون الي بالمعاصي افكروا ما يكونون الي الى الله وانجل بمسراتني يسكفالو دكاموش فطور هنا يلال ده سوري دكاما فطور كوين هيكزوف سونت هي سيتاي ليلا مي مسلو سونت تنش تنني متا تا تنفسوالچ سبحان الله ايه لو بقى بني عدس افكر دكاما فلا يدوچ هنا يالجن اني ناسقطالو الى الله خير الى العباد ناظل وشرهم الي الصاعد لان يعني ما الكام نغري ود الناس يوردال الناس دبو كفاتاتهم ودني ليكالو الى الله سبحانه وتعالى اهل ذكري اهل مجالستي انين بماطو بماستاوس لا يميزوتروت باروتش ني زند تقماماچوش ناتشو اهل طاعتي اهل محبتي انين بمتازز لا يميزوتروت رغمو يني توداج باروتش ناتشو الى اهل معصيتي وانجلن يتوس الى الله سبحانه وتعالى لا اقنطهم من رحمته كزنتي تسفال قرطباتهم الى الله ابتليهم بالمصائب ليطهرهم من المعايب يتلايا فتنا بيوتاتهم لا يمت الله ادي لا صداتهم الى الله لا صداتهم كونجلاتهم لا صداتهم الحسنات عندي بعشره امثالها واذيل عند ملك امسرا ان يزند ب 10 يقطرال عند سراو طرات اسك 700 واغا يكفلان السيئه عند بالسيئه وعفو الى الله عند الجل سرته وعند المصفه اصلهم عفو لله الى الله من اتاني تائبا تلقيت من بعيد توبه ارجو اني متاو سو كرقه تقبل الله الى الله ومن عرض عني ناديته من قريب افنقطو اني ودون قربهن يناغرو الله وطروا الله الى الله اقول له يا عبدي اين تذهب الك رب سواي الى الله ባሬ ወዴት ሄዳለ? ከኔ ተሻራ አዛይታንስ ማንን ታገኛለህ? ኢላ አላህ ኢሉ ለአላህ ጥሪ ኢሉ ለተውበቱ ኢሉ ለመመለሱ ኢሉ ወደሱ ጋር ልቀ ለመፍጠሩ የሚያስገድደን ኢሄንን አዛይታ አስከፍተን ኢሄንን ራሂም የሆነ ነገራቶች በእጁ የሆኑ ጌታ አስቆጥተን ወዴት ነው ምን ሄደው ምን ስፈልገን ለማገኘት ነው ምን ለፋው ይደል ሩጁ መመለሱ መቆሙና ከጥፋት ካለንበት የተሳሳተ አላህ ጋር ካጣላንና ካራቁ ነገሮች ቆጠብ ብለ ወደ አላህ መመለስራው ይመጀመሪያው ስራ መሆን አለበት ሁላችንም ሰውነን እንደ ሰውነታችን ቅድም እንዳልኩት የወንጀል ደረጃው ሊለያይ ይችላል ሁላችንም የጥፋት ደረጃችን ሊለያይ ይችላል ግን ሰውነንና ከወንጀል አልጸዳ ያ ወንጀል የኔን ስሜት ውስጣችን ላይ ኑሮ የማከሙ ስራ መጀመር አለበት ከዛ በኋላ ነው ቀጣይ ነገሮችን አብረን እናስባቸው ከዛ ለውጥን እናስባለን መቀየርን እናስባለን የተሻለ ነገር እናስባለን ለዛ ደግሞ መያዝ ያለብን ስንቅ ይኖራል አላህን ስናቀው ነው መቼ የሚገባውን ሐቅ ምንሰጠው ዲኑን ስንገነዘበውና ስንረዳው ነው የብዙዎቻችን ችግር ምናልባት ጃህል ይሁን አለማወቃችን ካላህ መንገድ አወጣን አለማወቃችን መንገድ አሳተን ሰው መቼም በእንትኑ ልክ እኮ ነው ፍርሃቱም ያለው አይደለም በእውቀቱ ልክ ነው የሚፈራው እዚህ ያለ ህፃን ልጅ አንበሳ ጋር ምን ወስደው እንኳን አንበሳ ላይ ሸሽ ይችላል ምን አይደል ያንበሳ ጉዳት አያውቅም መሳሪያ ተደግኖበት መሳሪያውን ለመጫወት ሊይዘው ይችላል ናቱ ስለ መሳሪያ ምንነት አያውቅም እኔ እናንተ ግን የዛ ነገር ምንነት ገብቶናል ፍራታችን ውቀታችንን መሰረት ያደረገ
አላህንም በዛው ልክ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከሁላችሁም የበለጠ ለአላህ ፈሪያችሁ ነኝ ይላሉ ረሱላህ ሰለላሁ ዐለይሂ ወሰለም። አላህ ስለሚያውቁ የአላህን ስልጣን ስለተረዱት በዛው ልክ ነው። ፍርሃቱም ወደ አላህ የሚኖረው ቅርበትም እያንዳንዱ ህይወት እንቅስቃሴያችን፣ ንግግራችን፣ ስራችን፣ እንቅስቃሴያችን ሁሉ ምን ይሆናል? መሰረት ይኖረዋል። ይሄ ስራ አላህን ያስቆጣል? አላህን ያስከፋል? አንዳንዴ ስታውቀው ይጨንቀሃል። በግብጾች ታሪክ ውስጥ አንድ የሚወሳ ሰው አለ። ግብጾች ብዙ ጊዜ አረመኔ መሪ ገጥማቸዋል። በአረመኔ መሪዎች ውስጥ እስከዛሬዋ ድረስ ይኖራል። ሰፋፊ የሆኑ ነፍስን ደምን የሚያፈሱ የዜጎቻቸውን ህይወት ለአደጋና ለግፍ የሚያጋልጡ ሰዎች። አንድ ወቅት አንድ ሰው በብዙ ሺህ የሚቆጠርን ሰዎች የገደለ ግብጽ መሪ ነበርና ሙስሊሞችን አማኞችን ይገላል። ይሄ ነገር አላስችለው ያለ አንድ ዓቢድ አንድ ሙእሚን ሰው የነቢዩን ሐዲስ ሰምቷል። አፍዶሉ ጀሃድ ከሊመቱ ልሐቅ እንደ ሱልጣን ጃዕር፣ ከጀሃድ ሁሉ ከባዱ ጀሃድ ሐቅን አረመኔ መሪ ፊት ሂዶ መናገር ነው። መቼም ሐቅ ከተናገር ከአረመኔ መሪ ፊት የሚጠብቅህ ነገር አለ አይደለም? ኢዘን ሄደ። በእጁ ምንም የለውም፣ መሳሪያ አልታጠቀም። አንተ አድወላህ፣ አንተ የአላህ ጠላት፣ በባሮች ላይ የምታደርገውን ነገር አቁም፣ አላህ ይበቀልሃል። እንደዚህ አይነት ደፋር አልገጠመውም ሰውየው። ምን አይነት ድፍረት ነው ይሄ ድፍረት? እንደዚህ አይነት ደፋር ሰው ዛሬ መምጣት ከቻለ አምባገነኖች ባህሪ ይታወቃል አይደል? ነገ እሱ መሰሎች በዝተው ሊመጡ ስለሚችሉ አይቀጡ ቅጣት መቀጣት አለበት። ነቢዩላህ ኢብራሂም ዓለይሂ ሰላም የገጠማቸው ነገር ይሄው ነው እኮ አይደለም? የነቢዩላህ ኢብራሂም ተሞክሮ ፍጹም በዛ አስከፊ የሆነ ማህበረሰብ ውስጥ እምቢተኝነት ስሜትና ከአላህ ውጭ የሚገባውን ሀቅ ለፍጡር አሳልፌ አልሰጥም ማለታቸው ወይም ከፍርሃት ድባብ መውጣታቸው የዚህ አይነት ሰው መፈጠር ለነገ ሌላ ብዙ ሰዎች እሱን የሚመስሉ ይመጣሉና እንደዚህ አይነት ሰዎች አይቀጡ ቅጣት ነው መቅጣት የሚፈልጉት። ነቢዩላህ ኢብራሂም እኮ የእሳት ህንፃ ሲገነቡላቸው እሳት ህንፃን ገንቡለት ነው አይደል? ቁርአን ላይ እንደተገለጸው ህንፃ እኮ ነው የተገነባው። አንድ ቀስት አንድ ሰይፍ የሚገለውን ወጣት ለምንድን ነው በቀላል እርምጃ ማጥፋት ያልፈለጉት? ታሪካዊ ቅጣት የእሱን አይነት ተሞክሮ መነሳት ስለሌለበት እንዳያዳግም አድርገው ሌሎችን መጉዳት ስለፈለጉ ያ ነው ኢብራሂምን ያንን ያክል ነገር እንዲነሳላቸው የተደረገው። ወራት የነደደ እሳት ውስጥ እንዲገቡ የተጣሉት። ይህንም ሰው እንደዚህ አይነት ጥያቄ ሲያነሳ መሪው ምንድን ነው ያለው? እስር ቤት አስገቡት አለ። አንበሳ አስመጣ። ሶስት ቀን አስራበው አንበሳው። ሶስት ቀን አስርቦት ህዝብ ሰበሰበ፣ አደባባይ ላይ ያወጣው። ግን በሶስት ቀን ምግብ በተከለከለ አንበሳ እንዲበላ ያደርገው ወሰነበት። በቃ ይሄ ተሞክሮ ይሄ ተጅሪባ ሁልጊዜ የምናየው አምባገነኖች ባህሪ ነው። ሰዎችን ለማሸማቀቅ የሚወሰዱት እርምጃዎች ሁልጊዜ ሌሎች እንዳይነሱና እንዳያስቡት ነው። ትናንት በእኛ እንቅስቃሴ ውስጥ ሲደረግ የነበረው ነገር ምን አድርጎ ነው ሙስሊሙ ሁሉ ፈተና ሲደርስበት የነበረው? ምን ወንጀል ሰርቶ መንግስትን ተጋፍቶ ስልጣን ነክቶ ሌላ ነገር ጠይቆ? በጣም ትንሽ ጥያቄ እኮ ነው የጠየቅነው። ትንሽ ካሉብን ችግሮች ትንሿን ነው የጠየቅነው አለ። ግን ፍጹም ይሄ መጥፎ ተሞክሮ ነው አለ ነው የሚል ማህበረሰብ መፍጠር ለእንደዚህ አይነት መንግስት ይዘን ይሄንን ተሞክሮ ማጥፋት አለባቸው። በየትኛውም ተጨባጭ ውስጥ ሶስት ቀን የተራበ አንበሳ አደባባይ ላይ አውጥቶ ህዝብ ፊት ህዝብ እያየ እንዲበላ ሊያደርገው ወሰነበት እና ያ ምስኪን ባሪያ ግን ምንድን ነው ያለው? የምትወስደውን እርምጃ ማድረግ ትችላለህ፣ ነገር ግን አንድ ነገር ፍቀድልኝ አለው። ረካዓተን ሶላት ብቻ ልስገዳ፣ ረካዓተን ሶላት ብቻ ልስገዳ። ሶላቱን ሰግጄ የፈለከውን እርምጃ ወሰዳ ነው። ሶላቱን እየሰገደ እያለ አሁንም ደግሞ ንቀቱን ኢሃናውንና ለሱ ያለውን ክብር እንደሌለው ለማሳየት ዲኑንም እሱንም እንደሚንቅ ለማሳየት ስጁድ ላይ ያለ ነው አንበሳውን የለቀቀበት። አንበሳው መጥቶ ላሰው፣ ሰውነቱን ልሶት ነው የተመለሰው። ሶስት ቀን የተራበ አንበሳ። ሰዎች ደነገጡ፣ ንጉሱም ደነገጠ። ይሄ ሰው ኖርማል ሰው አይደለም፣ ልቀቁት ነው ያለው። ልቀቁት
ሲለቁት ሸኹ የሱ ሸኽ ነበሩ እናገኙት እንደው ምን ነበር የምትፈክሩ አሉት እንደው ያ አንበሳ መጥቶ እንደማ ይሸምሽ መከለስት አንበሳው መጥቶ ሲልስ ምንድን ነበር ስሜት አሉት እኔ والله ሰው እንደሚያስበው አልነበረም ሳስብ የነበረው እኔ ሳስብ የነበረው ሱጁድ ላይ ያለው አንበሳው መጥቶ ሲልሰይ ያንበሳ ልጋ ይነጅሳል አይነጅስም ሶላቴ ይጠፋል ይላል ኢላ አላህ ሱጁድ ወርጄ እንዴት ብዬ ነው አንበሳ ይበላኛል مخلوق ፍጡር ايه ነው የተገነባ ሲመጣ በእኛ ልብ ውስጥ ያአላህ ትልቅነት ያደገ ሲመጣ مخلوق ያነሰ ይመጣ ለዚህ ነው ከባላን ባግዳድ ላይ አንድ ሴት አላህን የምትፈራ እናት ዓቢር ሴት ተከለም የሚባል ዓሊም መጥቶ ለአላህ መኖር አንድ ሺ ደሊል እኮ አወራራት አይ ራሱ በአላህ መኖር ተጠራጠረ ነው ለአላህ መኖር ደሊል አንድ ሺ ደሊል ያስፈልገው ማለት ነው ነገረው በቂ ነው እንትኑ ይሄ ኢማን የቂን የሚባለው ነገር ልብ ውስጥ ማረፍ ሲጀምር ሰዎች አላህን በትክክል መገናኘት ሲጀምሩና ማወቅ ሲጀምሩ የሚያድግ ስሜት የሚፈጠር ስሜት አለ ያ ስሜት ነው እርምጃውን የሚያፈጥነው ጉዞውን የሚያስተካክለው ቀጣይ ማንነታችንንም የሚወስነው አላህ ጋር የሚኖረን ግንኙነት ስለዚህ ነው ራሳችንን ቆም ብለን ማየትና ነገር ለተሻለ አስበን ለመራመድ ዛሬ በትክክል አላህ ጋር የሚፈጸመው ርቅ መፈጸም ነው። ይሄ መጀመሪያ ጉዳያችን ነው። ሁለተኛ ደረጃ ከኛ ምን ይጠበቃል የሚለው መሰረታዊ ጉዳይ ከኛ ስል ሁላችን። እዚህ ውስጥ ብዙ አቅም ያላችሁ ሰዎች አላችሁ። ብዙ ነገር መስራት የምንችል ሰዎች አለ። ባለን በተሰጠን ጣጣ ምን ያህሉን ተጠቅመንበታል? ምን ያህሉን ዲኑን ሰር ለዲኑ ኻድመናል? ለአኺራችን ገንብተናል? ዱንያ ጉዳዮች ላይ መቼም መካሪም ዘካሪም አንፈልግ በየትም ማርገን ጥረት አድርገን በልጠን ለመገኘት እንለፋል ነገር ግን አኺራዊ ጉዳይና የዲን ጉዳይ ላይ ሲመጣ ነከለ እንዲሰሩት እንፈልጋለን የተወሰነ አካል እንዲሸፍነው እንፈልጋለን ወይ የሆነ ኃላፊነት የሚወስድ ሰው እንፈልጋለን ይሄን አጅ ነጅብ አለ ይሄን ነከለ አለ ይሄን እንትራ አለ ብለን በእያንዳንዱ ጉዳያችን ላይ የሆነ አካል የኔን ስራ እንዲሸፍን እንፈልጋለን ይሄ ነው ወይ ከሙእሚን የሚጠበቀው እንደ ሙእሚን እንደ ሙስሊም ትልቅ አቅም ኖሮን ብዙ ነገር መስራት የምንችልበት አላህ የሰጠን ነገር ይያለ ታሪካችን ብዙ ሰዎችን አሳይቶናል ግለሰቦች ለዓለም ላይ ለትልልቅ ለውጦች ምክንያት ሆነዋል ግለሰቦች የግለሰቦች መለወጥ ታሪክ መለወጥ የሚችል ስራ ሰርተዋል አንድ ታሪክ ላንሳላችሁ በበኒ ኡመያ ታሪክ ውስጥ ሁለት የበኒ ኡመያ ሰዎች በበኒ ኡመያ ታሪክ ላይ ትልቅ ቦታ አላቸው። በኒ ኡመያ እንደ ኺላፋ እንደ ሰው መንግስት ከወደቀ በኋላ በኒ ኡመያ ሊታደጉና በኒ ኡመያን በአዲስ አቅም መገንባት የቻሉ ሁለት ሰዎች በታሪክ ውስጥ ይታወቃሉ። ሰቅር ቁረይሽ በመባል የሚታወቀው አብዱራህማን الداخልና መሐመድ ኢብኑ ዑመር የሚባል ሰው ሁለት ሰዎች በበኒ ኡመያ ታሪክ ላይ በጣም ተጽዕኖ ፈጣሪ ናቸው። ሁለቱም ከሀገር ሸሽተው ወጥተዋል። በተለይ አብዱራህማን الداخلي በኒ ኡመያዎች ላይ በኒ አባሶች ልምጃ ሲወስዱ ሸሽቶ ነው ወደ መግሪብ العربي ወደ ሞሮኮ ገብቶ ከዛ አንደሉስ ስፔን ምድር ላይ ኸሊፋውን የበኒ ኡመያን ኸሊፋ የመለሰ ሰው ነው። ብቻውን ሄዶ እኮ ነው ብቻውን ሄዶ አገር ገነባና ኸሊፋውን የኸሊፋውን ስርዓት የመለሰ ሰው ነው። የኛው መሐመድ ኢብኑ ዓምር የሚባል ሰው ናልባት ታሪኩን በተለያየ ጊዜ ሰምታችሁት ሊሆን ይችላል። እንደ ምሳሌ ትልቅ ምሳሌ ስለሆነ ማንሳት ፈልጋለሁ። መሐመድ ኢብኑ ዓምር ሐማር ነበር። ሐማር ማለት አህያ ጫኝ ወይም ደግሞ እንደዚህ በአህያ ቀም የሚያመላልስ ሰው። ሶስት ጓደኛማቾች ነበሩ ይላል። ሶስት ሐማሮች ወይም ደግሞ አህያ ነጆች አካባቢያቸው ላይ በአህያ ቀይ ጫኑ ማህበረሰቡን ያገለግላሉ። የተለያየ ሸቀጥ እየጫኑ ማለት ነው። ኑራቸው አህያ ላይ ቃመጫን ነው። ሐማሮች ናቸው። አንዲት ማረፋ ቤት አላቸው። እዛቸው ያቸው የቀን ስራ ሰርተው በሚያገኙት ነገር እየተጠቀሙ ይኖራሉ። አንድ ለት ግን እንደው ትንሽ ዱአና አድርግ ብለው ተቀምጠው ይሆናል። ቁጭ ብለው መነጋገር ጀመሩና ከመሐከላቸው አንደኛው ያልታሰበ ሐሳብ ይዞ ተነሳ። እኔ ወደፊት ኸሊፋ ስለመሆን ኸሊፋ ስሆን ምን ትፈልጋላችሁ አላቸው። ለሁለቱ ጓደኞቹ አስደንጋጭ ጥያቄ ነው። አንድ አህያ ነጂ ስለ ቤተ መንግስት እና ስለ መንግስት እንደሚሆን መናገርና
እባክህ አንተ ሰው ተረጋጋ መረቀንክ እንዴ ነው ይባላል መርቀን አይነው እንዴ አይነት ሐሳብ ምታነሳው ምንድነው ከምን አመጣው አይን እርግጠኛ ነኝ አላችሁ እርግጠኛ ነኝ ኸሊፋ ሆናለሁ ወደፊት ጠለባችሁን አሁን ጠይቁ አላችሁ በጣም ኢላህ ሲያረክ በጣም ሲወተውት ከንግግር አንዳንድ ጊዜ ንግግሮች ከልብ ሲወጡ የሆነ ቦታ ላይ ያርፋሉ እንኳን ሐቅ ነገር በባህሪው የሚሰራው ነገር አለ አይደለም አማኝ ቢ አማኝን ያሳምናል እኮ ነብይ መሐመድ ሰለላሁ ዐለይሂ ወሰለም ሱራቃ ኢብኑ ማሊክ ነብዩን ለማያዝ የተላከው ነብዩና አቡበከር ሂጅራ ሲወጡ ሱራቃ ኢብኑ ማሊክ ነው አይደል የተላከው ነብዩና አቡበከር ይዞ የመጣ ሰው እኮ 100 ግመል ነው ቃል የተገባለታል 100 ግመል በአሁን ሰዓት ላይ ምናልባት 100 ቮልቮ ወይም 100 ውድ የምትሉት መኪና አስቡ በሐያት ይዞ የመጣ ሰው ሱራቃ ሙሽሪክ እምነት የለው ነብዩን አገኛቸው መጨረሻ ላይ ለፍቶ ለፍቶ ደረሰባቸው ነብዩ ዱዓ ያደረጉበት መሬት ስትይዘው በቃ ልመለስና ዱዓ አርግልኝ ያለ ስትለቀው አሁንም ግን ቃል የተገባው ነገር ያጓጓው ሲሞክር አሁንም መሬት ስትይዘው ነብዩን ለምኖ ሲለቀው ሶስት ጊዜ እንደዛው ነው በአራተኛው ግን ነብዩ ሰለላሁ ዐለይሂ ወሰለም ያጓጓው በቃ ያ ቃል የተገባው ነገር እንደው ሁሉን ነገር ማጣት እንዳለበት ያመነ ወደፊት እንደሚራመድ አወቁ ነብዩ አንድ ትልቅ ነገር ሊሰጡት ፈለጉ ሱራቃ አሉት ኢንተርጃ ፈለከ ሲዋሪን ኪስራ ዛሬ ተመለስ ነገ ግን የኪስራን አንባር ወይም ደግሞ የኪስራን ክራው አንተ ራስ ላይ ይጥልቃል አንተ እጅ ላይ ያርፋል ከተመለስ ያን ቃል ገባህልሃለሁ አሉት አንዳንዴ የኢማንን ቁዋ ተመልከቱት ነው ከነዛ ደካማ ዘላን አረቦች ራሳቸውን መከላከል ሳይችሉ አገር ተሰደው ይወጡ ዓለም ላይ ያለ አንድ ትልቅ ኢምፓየር ተሸንፎ ሙስሊሞች ድል አድርገው ያን ጊዜ የድሉ ተቋዳሽ ሆነ አንተ እጅ ላይ የሱን አንባራ ሳርፋለሁ ሲሉት ከባድ ነው ማለት ላማኝ ይጨንቃል እንኳን አይደለም ለላመረሰው እንደዛ አይነት ህል አንድ ኢማንን ጥንካሬ ታያላችሁ ሱ አንሳ በአላህ የነበራቸው ሲቃ እሱ ካፊር ነው እምነት አልባ ነው ሙሽሪክ ነው ይሄ ቃል ሲገባ ግን አንድ አስቡት ለማሰብ እንኳን ይከብዳል ራሱን መከላከል ያልቻለና የተደበቀ ያለ ሰው እንደዚህ አይነት ቃል ሲገባ ለራስ ወንክ ነው የሚባለው አይደል ግን ከንግግራቸው ይላል ሱራቃ ኢብኑ ማሊክ ምን ስጥ كلامه ከንግግሩ እውነተኝነት የተነሳ አመንኩት ይላል አይገርም مرحبا ናቸው ለነብዩ ሰለላሁ ዐለይሂ ወሰለም ግን አንድ ነገር ጋር ልቀብልኛል ወደፊት ስመጣ እርሶ ከለሉ ዋስትና ይጻፍልኝ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም አባሩ ጀንዲ ገባ ከባድ ነው ሱራቃ ነብዩ ማለት ቻለ ከኩፍሩ ጋር ሱራቃ ስለምናን ተቀብሎ አይደለም እምነት ውስጥ ኖሮ አይደለም ይሄ እውነት የሚባለው ነገር በሰዎች ልብ ላይ ግን የሚፈጠረው ነገር የሚገርመው ነገር ነብዩ ሞቱ ኪስራ የጠየቃቸው ጥያቄ ምንድነው ነው ነብዩ ሰለላሁ ዐለይሂ ወሰለም ኪስራን አንባር ሰጣለው ሲሉት ተከለም ኪስራ ኢብኑ ሐርሙዝ ያ ረሱላህ ያወሩ ያሉት ስለ ኪስራ ስለ ታላቁ ኢምፓየር ነው ወይስ ሌላ ኪስራ አለ ያለው ስለዛው ነው ስለዛው አው ትልቅ ስለሚባለው ዓለምን እየመራ ስላለው ግዛት مرحبا አላችሁ ተቀበለ ተመለሰ መቶ ግመል ቃል የተገባለት ሰው ባዶ እጁ ይሄንን ቃል ኪዳን ተቀብሎ አምኖ ነብዩ ሞቱ ኪስራ አልተሸነፈ አቡበከር ሞቱ ኪስራ አልተሸነፈ በዑመር ዘመን ሙስሊሞች ድል አድርገው ኪስራን አሸንፈው መጡ የኪስራን ገናኢም ይዘው መስጊድ ውስጥ መጡ ዑመር የመጀመሪያ ጥያቄ ጠየቁት ምን ነው ታውቃላችሁ አይነ ሱራቃ ኢብኑ ማሊክ አለ ዑመር ረዲየላሁ ሱራቃ ኢብኑ ማሊክ የታላ ነው ዑመር ረዲየላሁ ያን ጊዜ ሱራቃ እስልምናን ተቀብሎ እድሜው ገፍቶ ሰውነቱ ደክሞ ከዘራ ይዞ ነው መስጊድ ውስጥ የቆመው ነብዩ ቃል የገቡልህ ነገር ዛሬ እውን ሆኗል ያው ቃል ኪዳናቸው ተከብሯል የኪስራ ኢብኑ ሐርሙዝን አንባር ተቀበርን ያሉት ዑመር ረዲየላሁ ዐንሁ ይሄንን ኢማን በሙሽሪክ ላይ የተዘራ ኢማን ነው መሆን የሚቻል ነገር እንዳለ ማሳያ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም የኸንደቅ ዘመቻ ላይ በሶስት አቅጣጫ ሙሽሪኮች ተደራጅተው ከአይሁዶች ጋር ተቀላቅለው ላንዴና ለመጨረሻ ሙስሊሞችን ለማጥፋት ወስነው መጥተው ሲወሯቸው ምሽግ ነው ሲቆፈር የነበረው አይደል ምሽግ እየቆፈሩ አንድ አለት አስቸግራቸው ቢባል ቢባል ያ አለት ጉድጓዱን መቆፈር አልተቻለ
ነብዩ ይዘው መጡና መዶሻውን ተቀበለው ቢስሚላህ ብለው ሲመቱት ይሆነ ይሆነ አካሩ በሩ ይሄደ ልክ እንደ ሰዓት ብልጭታ ሲመለከቱ ኡጢቱ መፋቲህ ሩም ኡጢቱ መፋቲህ አልክስራ ያሉ ለሶስት ጊዜ የክስራን ቁልፍ ተሰጠው የሩምን ቁልፍ ተሰጠው አደጋውን ለመከላከል ከነዛ ዘላን ማህበረሰብ ለመቋቋም ምሽግ እየቆፈሩ ለኡማው ግን ተስፋ ይዘሩ ነበር ረሱልላህ ሰለላሁ ዐለይሂ ወሰለም ሩምን በእጃቸው እንደሚገባ ክስራ በእጃቸው እንደሚገባ ሙስሊሞች ነገጧት የት ሊደርሱ እንደሚችሉ روح العمل ايه يتصفاو روح لباچو لا يندرف ያረጉላቸው ነበር ኢማን ይሁን በሰዎች ልብ ውስጥ በትክክል ያላህ ጋር ግንኙነቱ ያማረ ሲመጣ ايه ስሜት ያንዳል እነት ባህሪው ይሄ ነው ወደ ታሪኩን መለሰላችሁ ይህ ሰው ኸሊፋ ሆነ ያለው ተመኙ ሲላቸው አንደኛው ሰው ከሰውየው ንግግር እርግጠኝነት የተነሳ እንግዲህ እንደዚህ ካለ ልንገረዋልና እኔ ያለው የምፈልገው ወደፊት ኸሊፋ አስጥቶን አንድ በጣም ውብ የሆነ ቀስር ወይም እንደ ቤተ መንግስት ዘመናዊ ቤት አለ ሌላ አሳር ሌላ ደግሞ 100 ሺህ ወርቅ ዲናር አለ ሌላ አሳር ሌላ ዘመናዊ ውድ ፈረሶች አለ እሺ እና ያ ትክልት ቦታ እንደዚህ ውድ ያ ትክልት ቦታ ወይም እርሻ مرحبا لو አንተኛው ሳለው ሌላው ጓደኛ እኔ ምንም አልፈልገው አልፈልግም ማለው ለምን ኸሊፋ ስለማጥቶና እንዴ ፍትህ የኸሊፋ ቢት ስለማጥቶና አጥቶን መቼም ስለማጥቶ ካንተ ምፈልገው ነገር ግን አላህ አድርጎት ቦንስ አለ ከሆን መቼም ስለማጥቶ ባህያ ጀርባ ላይ ፍትህ ናዙራ ውሸታሙ ደጃሉ ይያልክ ከተማውን አዙረኛ ይሰው እንግዲህ አሁን ለውጥ መምጣት ፈለገ ለውጥ መምጣት እንዳለበት አመነ መቼም ባህያ ነጅነት ኸሊፋነት አይደረስ ስለዚህ መለወጥ አለበት አይደል መቼም አንድ ሰው ጥሩ ገንዘብ ለማግኘት አሁን የመንግስት ሰራተኛ እኮ ሀብታም አይሆን እኛ ሀገር ካልሆነ በስተቀር አፍሪካ ሀገር ላይ ካልሆነ አይደል ምን ወቀው ሙሐደር ነው ደሞዝ አንድ ነገር ውስን ደሞዝ ነው ያለ አይደል በቃ የተገደበ ደሞዝ ነው በህይወት ላይ የሆነ ለውጥ ሊኖር ይችላል ግን ሀብት የሚባለው ነገር ለማካበት ያው የኛ ሀገር የመንግስት ሰራተኛ መሆን አለባችሁ ካልሆነ ምንድነው አንተ ሌላ ህይወት አማራጭ ኖሃው ካለ ግንዛቤው ፍላጎቱ ካለ ነጋዴ መሆን አለብህ በቃ ንግድ ነው ሰዎችን የበለጠ የተሻለ ገንዘብ እጃቸው ላይ እንዲኖር ማድረግ ካልሆነ አይሆንም አይደል እሱ የሚያደርገው ነገር ምንድነው ኸሊፋነት መሆን እሱ ነው አይደል ስራ መቀየር አለበት ከሀያ ጠባቂነት ወጣና ሂዶ ፖሊስ በዘመኑ ቁርጡባ የምትባለው ኮርዶቫ ላይ ሂዶ ፖሊስ ተቀጠረ ፖሊስ ሆነ ተስፋለው ህልም አለውና ጠንካራ ፖሊስ ሆኖ እያደገ የቁርጡባ የፖሊስ አዛዥ ሆነ ከጊዜ በኋላ ባልተጠበቀ ሁኔታ በወቅቱ የነበረው የበኒ ኡመያዎች ኸሊፋ ድንገት ሞተ ድንገት ሲሞት የሱን ንግስና ማን ነው የሚወርሰው አልጋ ወራሹ ልጁ ነው ልጁ ደግሞ 12 አመቱ በ12 አመቱ ኸሊፋነት መሸከም አልቻለ ስለዚህ ምን ይደረግ ለሱ አጋዥ ሆኑ ያኒ ሰዎች መፈጠር አለባቸው ምን ሆነ እዚህ ጊዜ በኒ ኡመያዎች እኔ ነኝ አጋዥ መሆን ያለብኝ እኔ ነኝ የተባሉ ሊጋደሉ ሆኑ እዚህ ጊዜ በኒ ኡመያ ሽማግሌዎች በስንት ልፋትና በስንት ትግል ያቆመነውን ሀገር ዛሬ ለስልጣን ብለን ልናጣው ከጃችን ሊወጣ ነውና ይሄ ነገር ቁጭ ብለን እንመከርበታሉና መከሩና ምን አደረጉ በቃ አንድ ሰው አይደለም ሶስት ሰው ይመረጥ ተባለ ሶስት ሰዎች ሞግዚቱ ነው ንግስናው እንዲያስተዳድሩ ኦኬ ሶስት ሰው ይመረጥ ሶስቱም ሰው ደግሞ እኔ ካልሆንኩ ተጀመረ ሲያዩት አሁንም ሌላ ጥፋት ውስጥ ሊገባውን አሁንም እንደማያዋጣ ምኑትና ተመልከቱት መስላሃ አንዳንዴ ጥቅምን ከፍ አድርጎ ማየት በቃ እቺን ሀገር ከመጠበቅ የበኒ ኡመያዎችን ቀጣይ ማንነት ከመስጠበቅ አንፃር ከበኒ ኡመያዎች ሆኑ ሰዎች መሪ ይደረጉ ተባለ ህሉናችንን ከመናጣ አገር ከመጣፋ መርሃባ ተባለ ማን ይደረግ ተባለ ሶስት ሰዎች ተመረጡ አንደኛው ወዚር ደውላ በመባል የሚታወቀው የሀገር ሚኒስተሩ ተመረጠ ሁለተኛው የጦር ሚኒስተሩ ተመረጠ ሶስተኛው የፖሊስ አዛዥ መሐመድ ኢብኑ አሚር ተመረጠ እነዚህ ሶስት ሰዎች የሱ ሞግዚት ሆኑ በዚህ መካከል ሌላ ነገር ተከሰተ የጦር ሚኒስተሩ አላግባብ ገንዘብ የሀገር ገንዘብ ሲዘርፍ ተገኘና ከ10
ከሐላፊነቱ ተነሳ እስር ቤት ገባ ማን ቀረ ወዚረ ደውላውና ይሄኛው የፖሊስ አዛዥ ወዚረ ደውላው ሌላ ስህተት ላይ ተገኘና አሁን እሱ ኃላፊነት ተነሳ ማን ቀረ መሐመድ ኢብን አምር ቀረ አሁን ማን ሆነ ወግዚቱ ብቻውን እሱ ሆነ ይደን ከዚህ በኋላ አገሪቱ ያለችበት ተጨባጭ አስቸጋሪ ልጅ ነው ያለው በብዙ መልኩ ፍላጎቶች አሉ ሰዎች ወደሚፈልጉት አቅጣጫ ልጁን እየገፉ የተለያየ ነገር ያሰሱኑታል አገሪቱ ለአደጋ ተጋልጣለች በዚህ ምክንያት በኒው መያዎች አንደሩስ ላይ የነበራቸው አቅም ውስን ነበር አንድ በዙሪያቸው ያሉትን የራሳቸውን ከተሞች በሶስት አቅጣጫ ሌሎች ይዘዋቸዋል ኃይል አልነበራቸው አገር ተወሮባቸዋል አገር ተወስዶባቸዋል አገር ማስመለስ የሚችሉበት አቅም ስላልነበር ወደው ተከብለው ፈሳዱ ተስፋፍቷል ማህበረሰብ ውስጥ አኽላቅ ጠፍቷል ዲን የሚባለው ነገር ሴት ወንዱ ልቅ ነው ወጣቱ ከዲን ያፈነገጠ ነው ያ ነገር ተሰብ ይሄን ነገር ለመገንባት ሶስት ነገር መስራት እንዳለበት ያምናል ይሄ ሰው የመጀመሪያው ትልቁ ስራ ምንድነው አኽላቅን መገንባት ወጣቱን ማህበረሰቡን በስነ ምግባር ማነጽ በስነ ምግባር ሰዎች ሊታነጹ የሚችሉት በዲን ነውና ዑለማ እና ዱዓቶች በከፍተኛ ገንዘብ ከፍሎ ማህበረሰቡ ላይ ዳዕዋ እንዲያደርጉ መጥራት ይችላል ትውልድ የመታደግ ስነ ምግባርን የማነጽ ማህበረሰብን የመለወጥ ስራ ሰዎች በዲን እንዲቀረጹ የማድረግ ስራ ተሰራ የመጀመሪያው ስራ ይሄን ያደረገው ሁለተኛ ስራ ያደረገው ምንድነው ዑለማ ዓሊሞችን ምሁራኖችን መሰብሰብ ከመላው ዓለም ላይ የሙስሊም ምሁራኖችን ትልልቅ ገንዘብ እየከፈሉ ወደ እነሱ ሀገር መምጣትና አዳዲስ የውቀት ፈጠራዎችን ማህበረሰቡ ላይ ማሳደግ ሶስተኛው ቅድም እንድነው ጠንካራ ጦር ጠንካራ ወታደርን መገንባት ያ ጠንካራ ጦርን ጠንካራ ወታደርን ለመገንባት ደግሞ አሁንም ምን ያስፈልጋል ጠንካራ የሆኑ መሪዎችን አስተማሪዎች ያስፈልጋል ያን ደውን ሲፈልግ ምን አደረገ መጀመሪያ ጦር ሲያሰለጥን እነዛ የነሱ መሬት የወረሩ ታከላቶች ስጋት ውስጥ ይገባሉ ብሎ ስለሰጋ ምን አደረገ ለ10 አመት የጦር የተኩስ አቁም ስምምነት ተዋለ እነዛ ጣላቶቹ ጋር ሶስቱን ማጣጫለ በ10 አመት ውስጥ ራስን ማደራጀት ፈለጉና ጠንካራ ጦር ገነባ 10 አመት ሙሉ አገር መለወጥ ጀመረ በአኽላቅ የታነጹ ወጣቶች መፈጠር ጀመሩ ወቀት ያላቸው ሰዎች አገሪቷን የሰውን አቅም እያሳደጉ ማህበረሰቡ ላይ ትልልቅ ነገር ይሰሩ ጀመሩ ጠንካራ ወታደር እየተመሰረተ በዚህ መካከል ምን ያደረገ እሱ ይሄንን ሲያደርግ መጀመሪያ ምንድነው ያደረገው ያ ልጁ በዛ ኃላፊነት ላይ ያለ ይሄን ሁሉ ስራ መስራት ስለማይችል መጀመሪያ ልጁን ከሱ ኃላፊነቶች እንዳይንቀሳቀስ አደረገው ሌሎች እየመጡ እንዳይጎትቱት የገንዘቡን ኃላፊነትና የውሳኔው መወሰኛ ማህተም በእጁ አስገባ ከዚያ በኋላ አገር መለወጥ ጀመረ አገር ለወጠ የተማረው ተሳካ ማህበረሰቡን በአኽላቅ አነጹት ዕውቀት ሀገሪቱ ላይ አንደሩስ ላይ ተስፋፋ ትልልቅ የሚባሉ ዩኒቨርሲቲዎች ተገነቡ ጠንካራ ወታደር መሰረተና 10ኛው አመት ላይ ጉድናውን ሲጨርሱ እነዚያ የተወረሩትን ግዛቶች ጠንካራ ኃይል ይዞጣና አስለቅቆ አገራቸውን ተቆጣጠሩ በሶስቱም አቅጣጫ አገር ተረጋጋ አገር ሰላም በዚህ አይነት ወደ 20 አመት የሚጠጋ ቆየ እንግዲህ ነገሮች ሲረጋጉ ቁጭ ብሎ ማሰብ ይጀምራል አይደል አስታውሳለሁ ሚኒስትሮቹ ጋር ተቀምጦ የሆነ ጊዜ የሆኑ እዚች ከተማ ላይ የነበሩ አህያ ነጆች ነበሩና እከሌና እከሌ ይባላሉ ፈልጉልኝ አለ እንግዲህ ከስንት አመት በኋላ እኮ አካባቢያቸው ላይ ሲሄድ ቅድም እንዳልኳችሁ ነው እነሱ በሰራቸው ጸንተዋል ለውጥም የለም እዛው ላይ ያሉት እነሱ እዛው ሐማርነታቸው 20 አመት በኋላ ማለት ነው ማን ነው ስማችሁ እከሌና እከሌ ያው ቤተ መንግስት ፈልጋላችሁ እኛ ቤተ መንግስት ደግሞ እኛና ስጋት ውስጥ ገቡ እነሱ እኛና ቤተ መንግስት ምን ጉዳይ አለንና ለምንድነው የምንፈልገው ተሳስተናል አልተሳሳትንም እናንተው ናችሁ እንግዲህ ከተፈልግን መቼ መንግስት ፈልጎንም ቢያንንም ይሻሉና መጡ ገቡ እሱ ተቀምጧል ንጉስ ነው መልክ ነው አያቁትም ማን ነው ስማችሁ ከሌና ከሌናችሁ አው ስለዚህ አንድ ጓደኛ ነበርኩ ከ20 አመት በፊት ከሌሚባል ነበርን እንደና ተሐማሪ እየደረስ ኸሊፋ ሆናለሁ ብሎ የሆነ ጊዜ ጠፋ ኦኬ ኸሊፋ ሲሆን ምን ብላችሁ ምን ብላችሁ ነበር ተመኘው ብሎ ነበር ምን ተመኘህ አንተ አለ
እኔ ማ ኸሊፋ ከሆነ እንዴ እንዴ የተመኘች ነበርአለ ምን ተመኘህ ያ ሰው ማን እንደሆነ አውቀችሁታል አላችሁ አላወቀንም እኔ ነኝ ሲላቸው ደረገጡ ያልጠበቁት ነገር ገጠማቸው ይሄን አንተ ምን እንደነበር የተመኘው አለ እኔ የተመኘሁት አንድ ቀስር ቤተ መንግስት እዚህ ቦታ ላይ ያለውን ቤት ስጡታል ሌላስ እንደዚህ አይነት የሻ ቦታ እዛ ቦታ ላይ ያለ እንደዚህ አይነት ቦታ አትክልት ቦታ ስጡት ሌላስ እንደዚህ ዘመናዊ ፈረሶች እና እንደዚህ ሌላስ 100000 ዲናር ወርቅ ስጡት ሌላስ ምን ተመኝተህ ነበር ሌላ እንኳን አልተመኘሁም ማለት አስታውስ ተመኝተሃል አሩ አልተመኘሁም ይሁን እርግጠኛ ነህ እርግጠኛ ነኝ አይ ትክክል ነው አሩ ሌላ ተመኝቼ ነበር ብትል ግን ልትዋሽ ስለነበር ይወሰልከው ነጥቀህ ነበር አሩ ወለቱን ስለተናገርኩ ሰላም አንተኛውስ ምን ነበር የተበኘው ረስቼዋለሁ አሩ ምንም ረስቼዋለሁ አረሳሁም ማስተውስ አረስቼዋለሁ والله ዛሬ አለቅህም አስተውሳ አንተ ካላስተውስክ እኔ ስለማስተውስ ነግራለሁ ተናገር ሲለው እንደው በድሮ ጓደኝነታችን ይሁንብሽ አይደለም ምን ነበር ያልከው እንዴ ነበር ያልከው ጠባቂዎቹን ጠራና ይሄን ሰው አህያ ላይ አስቀምጣችሁ ፊቱን አዞራችሁ ሙሉ የቁርጥባን የኮርዶቫን ከተማ ያዞራችሁ ውሸታሙ ደጃሩ ከዛው ያላችሁ አገሩ አላህ ምንም እንደማይሳነውና አድራጊ ጌታ መሆኑ ሰው እንዲያውቅ መማር ያድርጉት አላችሁ አስባቸው ለውጥ ግለሰብ ከአህያ ጠባቂነት ተነስቶ አገርን የሚለውጥ አገር የሚገነባ ጠንካራ መሪ እስከ መሆን ደረጃ ድረስ ይደረሳል። መሆን የማይቻል ነገር የለም ማለት ነው። ግን የኛህል የኛ ፍላጎት የኛ ሐሳቤ በትንሽ ነገር ውስጥ ከተገታና አሁንም የምናስበው ትንሽ ነገሮችን ከሆነ ሁልጊዜ እዛ ቦታ ላይ ነው ምንቀ ለዚህ ነው ከፍታ ያስፈልግ ለዚህ ነው የተሻለ ነገር ነው ማሰብ ያስፈልግ ለዚህ ነው የተሻለ መስራት የምንችልበት አቅም አለ ብዙዎቻችን ኡማውን ልናገለግል ዲኑልን ኻድም ለዚህ ትውልድ የተሻለ ነገር አሻራ መጣል የምንችልበት ነገር አለን ያንን እናውጣ እኔ ይችላልው ሚላካል ይነሳ ወለማዎቹ እንደሚሉት ለይ ሰልፈታ አለ يقول كان ابي ان الفتى من يقولها انا ذايل እንዶ አባቴ እንዲህ ነበር የሚሮጣት አይደለም እስላም ይፈልገው እኔ እኔ ብሎ የሚመጣው ጣት አና ለሃይ ሚል እኔ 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 ያለው የሚል ሰው ነብዩላህ ዩሱፍ አለይሂ ሰላም sultaan ፈልገው ነው ያን ሐላፊነት ለመሸከም ፊል ላይ ትራሳቸው ነው ያወጡት አው ከሳቸው ውጭ ያለው አካል ጉዳዩን ሳይረዳው ነገሮች ይጣፋሉ ብሎ ስላመኑ ሐላፊነትን ለመውሰድ ፊት ለፊት ወጡ ይዘን ሐላፊነትን የመሸከም ግዴታችን ላይ የመቆም መስራት እንደምንችል ራሳችን አንድ ርምጃ ሄደን ማሳየት እንችላለንኛ ብዙ ነገር መስራት እንችላለን አገራችን ላይ ብዙ ነገር መለወጥ እንችላለን ማህበረሰባችን ላይ ብዙ ነገር ማበረከት እንችላለን ግን ማን በዚህ ዘመን ውስጥ በሚሊዮኖች ያሰለሙ ሰው አሉ አይደል አንድ ኮይቲ አረብ ታውቃላችሁ አይደል ሚሊየንስ ማህበረሰብ የነወጡ ግለሰቦች ናቸው በቃ ይሄው ነው ዲኑ ባህሪ ሰዎች አላህ ለመስራት በሩ ውስጥ ሲገቡ እንኳን አይደለም መሰብሰብ ይችላል እንኳን አይደለም መደራጀት ይችላል እንኳን አይደለም መተጋገዝ ይችላል እንደ ግለሰብ እንኳን ሚናችን ከፍተኛ ሆኖ ትውልድ የሚቀየርበት ስራ መስራት እንችላለን ዲኑን አንድ ርምጃ የምናራምድበት ስራ መስራት እንችላለን ግን ማን ነው ዛሬ ለዲኑ ሐላ መቅረት ማን ነው ተጠያቂው ዛሬ ላይ ዲኑ ላይ ለሚደርሰው መከራ ማን ነው ተጠያቂ? እኔ አንድ ታሪክ ላውሳላችሁ። የሙታን ዘመቻ ታውቃላችሁ? የሙታ ዘመቻ ነብይ መሐመድ ሰለላሁ ዐለይሂ ወሰለም በአራቱም የምድር አቅጣጫዎች መልእክተኛ ይልኩ ነበር። የሚልኳቸው መልእክተኞች ሉክ እንግዲህ ያንድ የመንግስት ሉክ ይከበራል አይደል? በየትኛውም ተጨባጭ ገሳሲና የሚባል ቦታ ላይ ሲልኩ ግን የገሳሲናው መሪ መልእክተኛቸውን ገደለ። ሉክ ሲገደል የመጀመሪያ ጊዜ ነው። አንድ ሉክ መግደል ጦርነት ማወጅ ነው። ነብዩ ያ ሉክ ሲገደልባቸው መተኛ ተርቻው። የመገደሉ ኸበር ሲደርሳቸው ከሶላት ሰዓት ውጭ ኸምስ ላይ ጀማዓ እንዲታዘዝ በመሽት ጥሪ ያስተላለፈ ረሱልላህ
በመሽት ያጥር ሲደርስ ሰሃባዎች ከባር ነገር ተከስቶ እንጂ ነብዩ አይጠራማ ይዘን በሶስት ሺህ የሚቆጠር ሰሃባ መስጊድ ላይ ተሰበሰበ ነብዩ ሰለላም ወንድማችሁ ከሌ እዚህ ቦታ ላይ ተገድሏል የሱ እንደምን መልሳለን ልትወጡ ተዘጋጁ አሉ ረሱል አለይሂ ሰላቱ ወሰለም እዛው ላይ ሰው መመደብ ጀመሩ ማን ይመረጡ ጃፈር ኢብኑ አቡ ጣሊብ የነብዩ ሰለላም ያጎት ልጅ ገና ከሀበሻ የተመለሰበት ጊዜ ነው ጃፈር ማለት ነብዩ ልብስት ትልቅ ቦታ ያለው ሱሐባ ጃፈር ነብዩ ሰለላም ነብዩን ከሚመስሉ የነብዩ ቤተሰቦች ከስድስቱ አንዱ ስቶ ነው ጃፈር አሽበሃ አልኸልቅ ወኹሉቅ የሚሉት ባህሪውና አፈጣጠሩ ይመስለኛል ከሚሉት ውስጥ ነብዩ እኮ በጃፈር መመለስ የኸይበር እንድል አርገው ሲመጡ ጃፈር ሲመለስ ነው አይደል والله لا ادري بما زعفر برجوع جعفر او بنصر خيبر بيتኛው እንደተደሰትኩ አላውቅም በጃፈር መመለስ ይሁን በኸይበር ድል እንደሆነ አላውቅም ይሉ ነበር ሶስተኛ ያን ሰው ለሐላፊነት አጭቱና ጦሩን ጃፈር ኢብኑ አቡ ጣሊብ ብሮ አሉ ረሱል አንሳሰ ጃፈር አሉት ከዛ ቀጠሉና ምናልባት ከዚህ በኋላ ቤተሰቦችን ልታገይ ስለማትችል ሂድና ተሰራበት አሉት ረሱል አንሳሰ እንደምሞት እየነገሩ ቀጠሉና ጃፈር ከሞተ ማን ይመራዋል ጦሩ ሁለተኛ ሰው መረጡ አብዱላህ ኢብኑ ረዋሃ ነው ዘይድ ኢብኑ ሐሪሳ መረጡ ረሱል አለይሂ ሰላቱ ወሰለም ዘይድ ኢብኑ ሐሪሳ ይመራሉ ዘይድ ኢብኑ ሐሪሳ ቤተሰቦችን ላታገኝ ትችላለህ ተሰናበታሉ ሶስተኛ አብዱላህ ኢብኑ ረዋሃን መረጡ ሶስቱንም መረጡ ሶስቱ ከሞቱስ ከእናንተ ውስጥ የተሻለውን ሰው ለመሪነት መረጡ አሉ ረሱል አለይሂ ሰላቱ ወሰለም ዘን ኸሚስ ነው ለጁማዓ ቀርባዋል ውጡ ተዘጋጁ አሏቸው ነው ሰለላም ጁማዓን እንኳን እስከዲ ብሏቸው ወንድማቸው ውጡ እዚ ጁማዓን አሰግድም ያሉ ተሰሰሰ እ የዲን የኡማ ክብር ነው በሙስሊሞች ልብ ውስጥ እንዲያልፍ የተፈለገ ዲን ሲደፈር ዲን ሲነካ ሙእሚኖች ይኖራቸው የሚገባው ስሜት ውስጣቸው ላይ ሊያድር የሚገባው ነገር ምን መሆን አለበት ብሎ ለማሳየት ሰመርሐባ ወጡ 3000 ጦር 700 ብቻ ፈረሰኛ ነው ያዙት ሌላው እግረኛ ነው ወጥ ጦርነቱ ከባድ ነው የገጠማቸው ግን ከ200000 ጦር በላይ 50000 ፈረሰኛ ጠበቃቸው ከዛ ካለፉት በላይ ይዘን የሐሳብ ልዩነት ተፈጠረ እዛም ውስጥ ጦሩን ሲያዩት የጠበቃቸው ነገር ከጠበቁት በላይ ገሳሲናዎች ነብዩ ተቆጥተው ጦር እንደሚልኩ ሲያጡ ከሮሞች እርዳታ ጠይቀው በ100000 ሆኖ ጠበቋቸው ነዚህ 700 ፈረሰኛ ነው ለዛ 50000 ፈረሰኛ ማለት ምንም ወዳደም ነገር አይደለም እዛን ሐሳብ ተከፈሉ ሶስት ነገር ተነስ የመጀመሪያው ግሩፕ መቼም ነው ሰለም በዚህ ውስጥ ገብታችሁ ለቋይሉሉ ጦር እስኪጨምሩልን ድረስ እንጠብቅ ጦር እንዲጨምሩልን ደብዳቤ ላካል አንድ ግሩፕ ሁለተኛው ግሩፕ ኖ መቼም 200000 ጦር መካከል ገብቶ 3000 ጦር ይለቅ ብለው ነብዩ ያምሩ መላእክት ማያስፈልግም እንመለሳለን ሌላው ሶስተኛው ወገን ምንድነው ያለው? والله ደብዳቤ ማንጽፍም ነብዩን ሰላዋት ላይ ወደ ነብዩ ማንንም መለስም እዚህ መጣ ነው ለምን እንደው አላችሁ? ሸሂድነትን ፍለጋ ታዲያ ከምንድነው እየሸሸን ያለነው? ዘን ነብዩ አምኑ የላኩት ጦር ነው ገብተንም ይመጣው እንቀበላለን። ጦርነቱ ተጀመረ ነገሩ ከባድ ነው ብዙ ነገር አለፈ። ሶስት አራት ቀናቶች በተከታታይ በጣም በቁዋ ሻሪ ሳይተዋጉ ሲያዩ ሩሞቹ ምን ተመለከቱ ጦሩን የሚመሩት ሰዎች ናቸው ባንዲራውን ያዙት ሰዎች ናቸው የሰው ሞራል ይዘው ወደፊት ይያራመዱ ያሉትና በቃ ወሰኑና መሪዎቹ እንዲገደሉ ወሰኑ ነብዩ ሰለላም ባንድ ቦታ ላይ እኮ አላህ መሬትና ከፍ አድርጎ አሳየኝ ጦርነቱ ላይ ምን እየተካሄደ እንዳለ እስክመለከት ድረስ አደረገልኝ ይላሉ እና ትይንቱን እዛ ሆኖ ይከታተሉት ነበር ረሱል አለይሂ ሰላቱ ወሰለም ጃፈር ኢብኑ አቡ ጣሊብ ባንዲራው እንደያዘ መጀመሪያ እርምጃ ተወሰደበት ጃፈርን ቀኝ እጁን ቆረጡት በግራ እጁ ባንዲራውን አዘ ግራ እጁን ቆረጡት በሁለት በተቆረጡት እጆቹ ያዘ መጨረሻ ላይ ጣሉት ነብዩ ሰለላሁ ዐለይሂ ወሰለም ጃፈርን ገደሉት አላህ ይግደላቸውና አሁን ጀነት ላይ አላህ በተቆረጡት ሁለት እጆቹ ክንፍ ቀው ይሮለት ሲበራ ያዋለ አሁን ረሱል አለይሂ ሰላቱ ወሰለም ባንዲራውን ዘይድ ኢብኑ ሐሪሳ አነሳ ዘይድ ኢብኑ ሐሪሳንም እንደዚሁ ታገለ መጡት ገደሉት ዘይድ ኢብኑ ሐሪሳን ገደሉት ጀነት ላይ አሁንም ማይዋለው ከመላእክቶች መካከለ ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ረዋሃ ባንዲራውን ሲያነሳ ሶስተኛው ተተኪ ነገሩ ከበደው ሲያየው ባንዲራውን ያዘው ሰው ነው የሚገደለው ስለዚህ ወደ ኋላ ትንሽ አፈገፈገ የሐሳቡን ወጣቱ ወደ ኋላ አፈገፈገና
ትንሽ ነፍሱ ጋር መነጋገር ጀመረ ግን መጨረሻ ላይ ምን ወሰነ ግጥም እየገጠመ ነፍሴ ሞትን ፍርተሽ ሲሸሻይሻለው ብትጠዩም ዛሬ ታጥቀምሽዋለሽ ይላል ራሱን አበረታቶ አንድ ያጎቱ ልጅ መጥቶ ያኒ አብዱላህ እነዚህ ሰዎች ለሞቱበት መንገድ ሞት ወደፊት ግባ ያለ ይገፋው ገፋስቱንም ገደሉ ለምሳ ሰለም ምን እንዳሉ ስለዚህ ላይ ነው ማለት ሻይ ያነሳውበት አብዱላህ ኢብኑ ረዋህን ገደሉት አሉ ረሱል ሰለም አሁን ከፊር ደውሰል አላላይ አይዋለው ደረጃው ግን ከሁለቱ ዝቅ ያለ ነው አሉ ረሱል አለይሂ ሰለም አንድ ርምጃ ወደ ኋላ ስለተመለሰ አንድ ርምጃ ወደ ኋላ ስለፈገፈ አስቡት እኔ ማዕረካውን ትይንት ወይም ደሞ ተጨባጭ ታሪክ ላነሳ አይደለም የፈለኩት እዚህ አንድ ርምጃ ወደ ኋላ በመራመዱ የደረጃው ዝቅ አለ ሀያታችንን ሙሉ ከዲኑ ወደ ኋላ ይሸሸ ግዴታችንን መወጣት ሳንችል የቀረ መስራት የሚገባንን ሳንሰራ ራሳችንን በለለ ነገር ውስጥ እና ጉልበታችንን ስናፈስ ምን ነው ሰው አላህ ይፍት ምንድነው ወልሳችን ሐሰን አልበስሪ رضي الله عنه والله لا لو اني اتخيل لا لو اني اتخيل لا لو يوم القيامه اسلمنا اني تخيل هذا قال لك لا اسلمنا بسو تمثلو يمطال لا لو ياندون سو دي يانسا يا ربي نصرني هذا جيتي هيرر تونيان የላው ልጅ ያዘ ወخذልኝ هذا ايه ደሞ ወርዶኛል ሴቷንም ያዘ በሷ ተከብር ያለው በሷ ተዋርጅ ያለው ይላል ሁሉንም እንዲ ያነሳጃቸው ይዞ ምስክርነት እየጠረሰ ዑመር ጋር ሲደርስ ድረስ ይላል ልክ ዑመር ጋር ሲደርስ የዑመር ልጅ አንስቶ كنت غريبا حتى اسلم هذا الرجل الى እንግዳ ነበር ዑመር እስኪሰልም ድረስ ብሎ ለዑመር ምስክርነቱን ይሰጣልና እስልምና በእኛ ላይ ሊመስክር ይላል امام الله የሚጠብቀ ነገር ትልቅ ነው አንድ መሆን ይችላል ቀደም እንዳነሳነው በትክክል መለወጥ ይችላል የተሻለ ነገር ኡማው ላይ ማሳረፍ እንችላለን ለዛ ደግሞ ውስጣችን መነሳትና መቀየር መቻል አለበት ሙእሚን እንዳለው ትንሽ ነገሮች የሚያስደስቱት የሆነች ትንሽ ስራ ስለተሰራ ማሻአላ ብሎ በቃ ዓለም ሁሉ ነብይ ሰለላም حكم لا يتزجب حديث الله اللي ذاكين عندي التاريخ عندي بني اسرائيل تاريخ ميقصبت عند عربي يقترسوا بنقدنت نبيو قامتو صلاه الله وسلم صوتن كاسلفه بحالا ليه سيل مندنا يا رسول الله صلى الله عليه وسلم من تفلقال سيلوت ناقته ونركبها وعنوض يهربها اهل يا رسول الله يمقالبات يمنكساقسبت فرس بيتسبوچي يميربوات لام كاغنيو لدنيا يبقنيال على نبيو وزي طياق التدستم عذروبت او اجستم ان تكون مثل اجوده بالاسرائيل مهون بياقتاچو مهون بيساناچو اند دكاما اندزاش دكاما يبني اسرائيل سيت انكم مهون تساناچو على رسول الله صلى الله عليه وسلم كل كده بتتمنوا دنيا بتطيقوا ترى نجرن نو متى لو كفتوا تقولوا تراچو صحابوچ اند نجر ما ناتياچو اجوده بالاسرائيل يا رسول الله الوجه نبي الله موسى عليه السلام بني اسرائيلوچن كغبص مدر يزو سيوطو منجر صار መንገድ ጠፋቸው መንገድ ሲጠፋቸው መንገዱ ጠፋን ምን ይሻላል ብለው ሲጠይቁ ምን አሏቸው መንገድ እሳት ነው አንድ ነገር ረስተናል አሏቸው ምንድነው እሱ ነብዩላህ ዩሱፍ በእስራኤሎች ግብጽ ምድር የገቡት በነብዩላህ ዩሱፍ አማካኝነት ነው ነብዩላህ ዩሱፍ አንድ ወስያ ተናግረዋል በእስራኤሎች ግብጽ ምድር ለቃችሁ ስትወጡ የኔን አስክሬን ቀብር ላይ አጥሜን አውጥታችሁ ይዛችሁ ነቢያቶች ጋር መስደል አክሷ ቀብሩ ይብለዋል የሳቸውን አቅም መንሳት ስላልቻለ ነው አሉት። ይዘን ታዳያ ከሆነ ለምንድነው አስክሬኑን ማናወጣው? የት ነው ቀብሩ ያለው ብሎ ይጠይቃሉ። ቀብሩን የሚያቆት ሰዎች ሁሉ አልቃል አንድ ታሮጊት ብቻ ቀርታለች አሏቸው። አገናኙኛሉ ሙሳ አለይሂ ሰላም። መጣች ሴትዮዋ የነብዩላህ ዩሱፍ ቀብር የት እንዳለ ታውቂያለሽ አሏት። አውቃለሁ። መርሃባ ለታሳይን ትቻለሽ አሏት። እርሶን የለምጠይቆት ጥያቄ መርሃባ ካሉኝ እኔ እርሶን ለጠይቆት ጥያቄ መርሃባ ልወታሉ አለቻቸው ምንድነው አንቺ ጥያቄ አሏት اذا اكون ما ادخل الجنه يا نبي الله አለቻቸው እርሶ ጋር ጀነት ጎረቤት መሆን ከሆነ ቀብሩን አሳይዎታሉ አለቻቸው ደረጃው ነው ሳለስ ሴትዮዋ ደካማ ናት ረዳት ያስፈልጋታል ዱንያ አይኖራትም የጨለመባት ነገር ይኖራል ግን ህልሟ ትልቅ ነው በተራ ነገር ጉልበቷን በተራ ነገር ጥያቄዋን ማል ከባድ ነው ነብዩ አላህ ሙሳ በጃቸው ጀነት አልችልም ማለት ይሄን ማድረግ አልችልም ሲሏት
Ya Nebiyyallah hanem kabrul asayya harçılım maalecek. Yani bize ne yular bu Nebiyy sallallahu aleyhi ve sellem min fokus semavat Allah Nebiyy melekten ya ilakum. Ya Nebiyyallah i'tiha hukmah. Ne zeyni tırlık minyotu Allah çok suç. Ay kalakkalu. Yeteyyek etçin merhaba belah tabar Hüseyin Musa aleyhisselam. Sıv dünyanın fellubu istedikler. Sıv dünyanın teyyiku merhaba ibbalan. Tırlık neger ne temenyeh çocuk siyeti. Nebiyullah Musa mette merhaba. Cennet gurebeti etoğun yerle şabak. Ne atolar etçerçi. Sıv çerçiyon izav yuhuneç minçin ay usale çerçi. Hem minç adrıkut, adrıkut. Kofferut yetaffav kabir tegenye. Yetaffav mengar tayye ilan. Nebiyus aleyhisselam hem ne yalvaçı sahabı. መሆን ቢሳናችሁ መሆን ባትችሉ እንደዚህ ደካማ ይበል እስራኤል ሴት እንኳን መሆን ተሳናችሁ እንደዚህ ቻሮጌት እንኳን መሆን ተሳናችሁ መመኘት ባትችሉ እንደዚህ ሴት እንኳን መሆን ተሳናችሁ በቃ ሁሉ ግዜ ዱንያ ሁሉ ግዜ ትንሽ ነገር ነው እናንተ hayat ረቢ ኢብኑ ካዕብ ነብይ ሰለላሁ ዐለይሂ ወሰለም የሚባለው ወጣት ልጅ አንድ ምሽት ነብዩን ይኸደማቸው ነብዩን ይኸደም ወጣት ነው 17 አመት ልጅ ነው አንድ ምሽት ግን ቤቱ ላይ ሄድኩና ነብዩን ከሸኘኋቸው በኋላ ግን ትቼ መሄድ ከበደኝ እና በር ላይ ተቀመጥኩኝ ምናልባት ነብዩ የሆነ ነገር ቢያስፈልጋቸው የሆነ ነገር ቢፈልጉ ማን ይሰጣቸዋል ብዬ ዛሬ ለሊቱን ካደማቸዋለሁ ብዬ ወሰንኩና በራቸው ላይ ለማደር ወሰንኳል ሳይነግራቸው ቁጭ ብዬ እየጠበቅኩ ማህል ቅርፍጣል ያደርገኛል ነብዩ ሶላት እየሰገዱ የቁርአን እየቀሩ ሰማለሁ ነቃለሁ እንዴ ይያልኩኝ ነጋይላ ፈጅር ደረሰ ነብዩ ለፈጅር ሲወጡ በር ላይ ያቀላፋ ገኝ ምን ወንካሉ ለምን እዚህ ተቀመጥ ሲሉት والله يا رسول الله አላችሁ ዛሬ እንደው አንድ ነገር ቢፈልጉ ለሊት ማን ያቀብሎታል በያስበይ ለሊቱን እዚህ ለማንጋት ወስኘን ያደርኩት አላችሁ ፍቅሩን ተረዱ ረሱል ሰለላሁ ዐለይሂ ወሰለም ወጣት ነው አላገባም በዱንያ ውስጥ ብዙ ያጣቸው ነገሮች አሉ ሰሊማቱ ሪዳ ረቢ አሉት እምትፈልገውን ጠይቀኝ ላድርግልህ አሉት ረሱል ሰለላሁ ዐለይሂ ወሰለም ከባድ ነብዩ ላድርግልህ ጠይቀኝ ብለውት ምን ይጠይቅ ምን እና ያላችሁ ያወጣት በሌላ ሪዋያ ጠብቀኝ ያ ረሱል አላህ አላችሁ ትንሽ ላስብ ድግስቱኝ አላችሁ አስቦ መጣ ምንድነው የምትፈልገው አሉት ምናልባት ዳሩ ምናልባት የሆነ ነው ቤታ ያ ረሱል አላህ إني أسألك مرافقتك في الجنة يا رسول الله عليه الصلاة والسلام جنتنا يرسو غربت مهم بيتشان مفلق يا رسول الله عليه الصلاة والسلام قلت رواية الله باندي رواية يا رسول من أخبرك هذا يا ربي ألتبكتم كالزوطات اللي جهت يا كيمة البنو ما نقره إلا عمت رسول صلى الله عليه الصلاة والله يا رسول الله سلطني نفسي ونفسي أنت يقبات نفسي بيجاركوات عنه نبي جو يأكل سو من تفلق الله تبنو تأيقوش نفسي ويول لش دنيا تمرجنا الفاتح ወይው ልስጠፊ ነገር ትመርጭና ጠፊ ነገር ካልመረጥሽ ዘላለማዊ ነገር መምረጥ አለብሽ ዘላለማዊ መምረጥ ካለብሽ ደግሞ ጀነት ሙራፈቀተ ረሱልላህ የነብዩ ጉብትና ይሄን እንደማድረግ ወሰንኳል ደዩ ጠይቀይ ብለውታል مرحبا ማለት ግድ አለባች مرحبا አሉት ረሱል አላህ ይዘንብ ያለው እኔ ታገላለሁ አንተ ደግሞ በስጁድ አገዘኛል ፈአኒ ቢከፍረት ስጁድ ታገላሉ ዱንያ ይተገላገሉ ልፋ ለሊት ቁማሉት አላህ ጋር ተረጋጋር አውራ እኔ አላህ ጋር ታገላለሁ አንተ ደግሞ በለቅሶ አግዘኝ አንተ ደግሞ በስጁድ አግዘኝ አንተ ደግሞ ታገል ይሄሎ ሰዎች ሂማቸው ከፍ ሲል ፍላጎታቸው ከፍ ሲል አይታጣም ይሆነው እኮ በሐያታችን ላይ ምን ላይ ነው እኛ ዛሬ እየፈለግን ያለነው ምን መሆን ነው የምንፈልገው በትንሽ ነገር ከተደሰትን ትንሽ ነገር አግኝተን በቃ ድል ሆነ ሁሉ ነገር አለቀ ብለን ውስጣችን ከተቀበለ ያልቃል የሚጠብቀን ሩቅ አገር ክፍተታችን ሰፊ ነው ዲኑ ከኛ ብዙ ይፈልጋል ኡመቱ ከኛ ብዙ ይከጅላል ምንድነው መስራት የሚገባን ገና ነን ብዙ ልንሰራ ይጠበቅብናል አቅም አለን አሁን ሰራለን ያንኩ በቃ የማይሰለች መስራት የሚገባውን ግዴታ ለመወጣት ዝግጁ የሆነ አካል እንዴ ወጣት ብቻ አይደለም ዲኑ ወጣት ብቻ ነው እንዴ እሱም በእስልምና ታሪክ ላይ እኮ አንደሉስን የከፈቱት እኮ ነው ሙሳ ቢን ኡሰይር የ76 አመት ሽማግሌ ሆኖ ነው የ76 አመት ሽማግሌ ሆኖ ነው ሙሳ ቢን ኡሰይር በጣሪቅ ኢብኑ ዚያድ አማካኝነት ስፔንን የከፈቱት ዑመር ሙክታር ከ70 አመት በላይ ሆኖ ነው አይደለም የጣሊያንም ጦር መዋጃ ያደረጉት የጣሊያን ጦር ግራዚያኒ ምንድነው ያላቸው ዑመር ሙክታር መጨረሻ ላይ ሊሰቅሏቸው ሲሉ አንተን የሚያክል ሽማግሌ
አደባባይ ላይ መስቀል የኛ የጣላኖች አኽላቅ አይፈቅድልንምና አንተን በነጻ ለመልቀቅ ወሰነናል ግን አንድ ነገር ብቻ ካንተ እንፈልጋለን አላችሁ ትንሽ ነገር ነው የምንጠይቀ ምንድን አንተን ተከትለው ጫካ የገቡት ጂሃድ የሚዋጉትን ሰዎች ጂሃድ እንዲያቆሙ ብቻ መልእክት እንድታስተላልፍ እንጂ በክብር ልናኖረው ወሰነናል አላችሁ ወላሂ በየቀኑ ሸሃዳ የምትመሰክረው ጣቴ ጂሃድ ፊ ሰቢልላህ ለምነታችሁ ታገሉ የምትልን ነገር አውቁም ብላ መመስከርና መጻፋት ይችላል የኔ ሞት ሸረፍ ክብር ነው ይሄን ቃል ከመውጣት ነበር ያሉት ይሁን ነው የሚታሰበው ነገር ትልቅ ሲሆን ምናስባቸው ነገሮች ከፍ ሲሉ ሀያታችን ላይ የሚኖረው ይሄ ስሜት ነው በምንም አይነት ተጨባጭ ውርደትን አንመርጥም በምንም አይነት ተጨባጭ ተራ ነገርን ለህይወት ግብ አድርገን አንይዝም ይሄ ስሜት የሁላችንም ሲሆን ስሜት ሊሆን እንደሚችል ይስማኛል እንሰብስበው ስሜታችን እናስት ምንድነው መስራት የምንችለው ምንድነው ዲኔን ምኻድምበት አቅም ምንድነው ላገለግል የምችለው ብለን እናስብ እንቁም ዲኑ በጣም አደጋ ላይ ነው ያለው እኛ ደግሞ ሩቅ ቦታ ላይ ነን ያለነው በዚህ አይነት ከቀጠልን ምናጣው ነገር በጣም ብዙ ነው አጀላችን እየቀረበ ነው ወደ አላህ እየሄድን ነው ምንድነው ይዘን ምን ሄደው አላህ ፊት የምንቀርበው የትኛው ስራ ነው አላህ ፊት የምናመጣው ይማስጨነቅ ካልቻለ ሌላም ሊያስጨንቅ ይችላል ሐቂቃ እንቶ ትንሽ ነገሮችን እንርሳ እንውጣ ከግለሰብ በላይ ከማንነት በላይ የሆነ ትልቅ ጉዳይ አለንኛ ዲን የሚባል አኸራ የሚባል ዓለም አለን እኮኛ ያን ማሰብ ስንችል ወደዛ መጓዝ ስንጀምር ትንንሾቹ ነገሮች ይያነሱብን ይሄዳሉ ትንንሽ ጉዳዮች ከኛ ልብ ውስጥ ይወጣሉ ያ ትልቅ ነገር ይሁት ግባችን አድርገን እናስቀምጥ ከፊታችን የመረጥነው ነገር አለ ዑመር ኢብኑ አብዱል አዚዝ አራት ነገሮችን በሐያት ላይ እንደተመኙ ይናገራል فتمنيت ان اتزوج بفاطمه بنت عبد الملك بن مروان لابني بيت الاسلام قالوا مجمرا من يوتاچو ياغوتاچو ልጅ የነበረችው فاطمه بنت عبد الملك بن مروان يخليفهው ልጅ ያጎታቸው ልጅ صالح سيت ላገባት ተመኙ አሉ ለማግባት ሲመኙ ለመልኩ አይደለም የኸሊፋ ልጅ ስለሆነች አይደለም የንጉስ ልጅ ስለሆነች አይደለም አላህን ስለምትፈራ እስላማዊ ቤተሰብ ለመመስረት ልጅ ይላል መልኳን አይደለም ገንዘቧን አይደለም ቅርጿን አይደለም የሚወደዱት ምንዋን ዲኗን እና አኽላቋን እስላማዊ ቤተሰብ ትውልድ መቀረጽ የምትችል እናት እንድትሆን ፈልጌ እሷን ለማግባት ተመኘው ይላል የመጀመሪያው ምኞታቸው አላህ ምኞቴን እውን አደረገ አገባኋት ይላል በትክክልም ደግሞ ያቺ ሴት መፈጠር ቻለች ያ ዲን የሚያሳስባት የህይወት ጉዳይ ዲን የሆነ ሴት ሁለተኛ ምኞታቸው እንድነው መዲና ላይ አሚር መሆን ተመኘው ይላሉ ነብዩ በአሚር ነብዩ ሂጅራ ያደረጉባትንና ከሊፎቹ አሚር ሆነ ያስተዳደሩባትን ሀገር አሚር ሆኜ መመኘት ያንንም ሆነ አደረኩት አላህ ሆነ አደረገልኝ አሚራን መዲና ሆንኳል ሶስተኛ ምን ተመኘው ይላሉ ኸሊፈተል ሙስሊሚን የሙስሊሞች ኸሊፋ ለመሆን ተመኘው ይላሉ ለምን አሏቸው እነዚያ አራት ኸሊፎች በመድር ላይ ያሰፈኑትን አድል ፍትህ የእስላምን የበላይነት ለማረጋገጥ አላህ አረጋገጠልኝ ዑመር ኢብኑ አብዱል አዚዝ አምስተኛው ኸሊፋ የሚባሉት በመሐከላቸው ብዙ ሰዎች አልፈዋል ግን ኸሊፋ አልተባሉም اتفاق العلماء علماء كله سممنت علاچو አምስተኛው ኸሊፋ ዑመር ኢብኑ አብዱል አዚዝ ነው ያንን የኺላፋ ዘመን መመለስ ይቻለ በ30 ወራት የመሪነት ጊዜው በሁለት አመት ከ6 ወር ያስተዳደር ጊዜያቸው ፍትህን ማስፈን ይቻሉ ከምድር ላይ ድህነትን ያጠፉ ዘካም የሚቀበል የጠፋበት ማህበረሰብ ፈጠሩ ይህን ሲያረጉ ግን ምን ሆነው ነው ወደ አላህ ዝቅ ብለው ዑመር ኢብኑ አብዱል አዚዝ እኮ ሰው ዘካም የሚቀበል ሲጠፋ ቤተ መንግስት እየኖሩ አልነበረ ቀስርን ተተው የኸሊፎቹ ያዙትን ቤተ መንግስት ለቀው የጭቃ ቤት ነው የገቡት ጭቃውን ቤት እንኳን ዝናብ የሚያፈሰውን ቦታ መራጊ ጠርተዋል ለሚመርጉ የነበረው እሳቸው ቤት ይመርጋሉ ፋጥማ ቢንት አብዱል መሊክ ኢብኑ መርዋን የኸሊፋው ልጅ ጭቃታ ቦካ ነበር ረዲየላሁ ዐንሁ ልክ ኸሊፋነቱን ሐላፊነት ሲሰጣቸው ምንድነው ያሉት ጠርተው ለሚስታቸው አብረው የኖሯት የልጆቻቸው እናት ጠሯት ጊዜው ተለወጠ ዛሬ ትናንት የኸሊፋ ልጅ ነበርሽ ዛሬ ኸሊፋ ምስቱ ነሻ ትናንት አባትሽ ሀብት ነበር ዛሬ ነገሮች ተለውጧል ምርጫን ሰጥሽ ነው አሏት አንድ እኔ ጋር አብሮ መኖር ሁለተኛ ያያሽውን ዱንያ ይዘሽ መላየት ምርጫው ምንድነው አለቻቸው ያንቺ ወርቅ ያንቺ ጌጥ ያንቺ ሀብት ያንቺ አይደለም አባትሽ አረገልሽ ነው አባትሽ ደግሞ የግሉ ገንዘብ አልነበረው የኡማው ገንዘብ ነበር የሚጠቀም የነበረው ሀብቴን ከመረጥሽ እኔ በሰላም ልላይሽ አይ ካልሽ ደግሞ ይሄንን ወርቅና ጌጥሽን የሙስሊሞች ቤተ ያኒ ግምጃ ቤት ላይ ልታስገቢ አሏት ዑመር አለቻቸው
አንተ የምትናፍቀውን ጀነትን የማልናፍቀው አንተ የምትጓጓለትን አኸራን የማልጓጓለት ይመስልሃል? ጌጤም ንብረቴም ሊላህ ሰጥቻለሁ ብላ መለሰች። ሴት ከባድ ነው። ከዛ ቤተ መንግስት ወጣ የነበራትን ጌጥ አውጥታ ለይጣለች። እቺ ሴት ነበረች ዑመር የተመኛት ሴት። እቺ ሴት ነበረች ዑመር እስላማዊ ቤተሰብን ለመመስረት የናፈቋት ሴት። ይህች ሴት ልጅ ነው እኮ አብዱላህ ኢብኑ ዑመር ኢብኑ አብዱል አዚዝ ዑመርን አንቆ ያዛቸው። አብይ ያለ የኸሊፋ ልጅ ነኝ ብሎ ሌላ ክብር ሳይሰማው ሌላ ዝና ውስጥ ሳይገባ አባት ያደረሃል በአድል በፍትህ እንጂ እንዳታስተዳድር ያንተ ገንዘብ ይዘህ መጥተህ ቤታችንን አኸራችንን እንዳታጠፋ በሐቅ ላይ እንጂ እንዳትቆም ይያለ ዑመርን የሚወተውት የነበረ ወጣት። ዑመር ቀድሟቸው ነው ልጃቸው የሞተው። ልጃቸውን ሲቀብሩት ወደ አኸራ ይመራኝ ወደ አኸራ ይመክረኝ የነበረው ልጅ ወደ ጀነት ቀደመኝ ይያሉ ያለቀሱ ነው የቀበሩት። ይሄን ቤተሰብ ሶስቱንም ነገር አላህ ምድር ላይ ያሳካላቸው። የመጨረሻው ምኞታቸው ምንድን ነበር? ጀነት። ሶስቱም ነገር አላህ ሲያደርግላቸው አሁን ምን ይሉ ነበር? አሁን ነፍሴ ጀነትን ትናፍቃለች ነው። እንደተመኙትም የጀነትን አያት እየቀሩ ወደ አኸራ ተሸጋገሩ። ምን ማለት ነው? አላህ ህልም እንዲነሳ ጌታ። እኛ ለትልቅ ነገር መኖር ከቻል አላህ ትልቅ ነገር ውስጥ ያኖረናል። ትንሽ ነገር ላይ ከኖርን ግን ትንሽ ሆነን እንኖራለን። ያ ደግሞ ከባድ ነው። ሙእሚን ይሄንን የተከበረ ፍጡር አላህ ትልቅ ቦታ ላይ እንድንኖር ፈልጎ ትንሽ ቦታ ላይ ራሳችንን ካስገኘን ጥፋቱ ከባድ ነው። እንግዲህ መልእክቴ የደረሰ ይመስለኛል። ምናልባት ኡስታዝ ነብዩ እያለ ትንሽ ነገር ቢናገር ደስ ይለኛል። እድል ከሰጣችሁ እኛ አምስትም አስርም ደቂቃ መልእክት ቢያስተላልፍ እሱ እንደኔ ግን ወሰለ ሪሳላ ቢያስባለው መልእክቱን ለማስተላለፍ ሞክሬያለሁ። ከኛ ብዙ ይጠበቃል። ብዙ ነገር መስራት አለብን። ትናንትን በዛሬ ላይ ትናንትን እያሰብን በትናንት ዛሬን እንቅልፍ እንዳናጣ ያልደረስንበትን ነገር እያሰብን ዛሬን እንዳንዘነጋ የትናንቱን ተውበት እያደረግን ዛሬን እየተጠቀምን ነገን ተስፋ እያደረግን አላህ ጋር እንድንቀርብበት ነው አደራምረው። ከኛ ብዙ ይጠበቃል። መስራት ከቻልን ብዙ ነገር መለወጥ ይቻላል። ልባችን ውስጥ ለትልቅ ነገር መኖር፣ ልባችን ከትንንሽ ነገር መውጣት፣ ለአላህ ስንል በመሐከል ያሉ ነገሮች እላፊ የተፈጠሩ ነገሮች ካሉ ተጃውዝ እያደረግን እያለፍን አውፍ እየተባባል ትልቅ ነገርን እናስብ። ከኛ ብዙ ነገር ስለሚጠበቅ ስለነዚህ ነገሮች ዛሬ የምንደግምበት የምናወራበት ጊዜ አይደለም። ስራ ነው ከኛ የሚፈልገው። ስራ ብዙ ነገርን ይፈታል። ስራ ብዙ ነገርን ያስተካክላል። የጠፉ ነገሮች ካሉ ስራ ያክማቸዋል፣ ስራ ይለውጣቸዋል፣ ስራ ይቀይራቸዋልና ኻሊድ ኢብኑ ወሊድ ረዲየላሁ ዐንሁ ምን ያረጉ ነበር መሰላችሁ? ኻሊድ ማለት ትልቅ የጦር መሪ ናቸው፣ ግን ትንንሽ ጦርነቶች ውስጥ ሳይቀር ይገቡ ነበርና አንዴ ነብዩ ሰለላሁ ዐለይሂ ወሰለም ኻሊድ አሉት። ረሱል ሰለላሁ ዐለይሂ ወሰለም አትዓብ ተነፍሰከ ያ ኻሊድ አሉት። ነው ትልቁም ላይ ትንሹም ላይ እየገባህ ነፍስህን አደከምካት አሉት። ያ ረሱላህ ኡሁድ ላይ ያጠፋሁት ጥንፋት ሳስታውስ ምናልባት አላህ ቢክሰኝ እያልኩ ነው። ኩለማ ዘከርቱ ኡሁድ የኡሁድ ሽንፈት የእነ ሐምዛ ሞት የመጣው በኻሊድ አማካኝነት ነው። ያ ጥፋቴን እያስታውስኩ አላህ ቢምረኝ እያልኩ ትንሹም ትልቁም ላይ እገባለሁ ነበር ያላቸው። ያሳለፍናቸው ያጠፋናቸውን ነገር አላህ እንዲምር በኸይር እንለውጣቸው። ሁልጊዜ ኸይር ስራ፣ የትናንትም ቁሻሻ የጠፋ ነገር ካለ ማበሻ ነው። ስራዎች ብዙ ነገርን እየቀየሩ እየለወጡ ይሄዳሉ። ይሄ መርሃችን ይሁን። በዚህ ስሜት እንተላለፍ። የሚሰሩ ሰዎች ይሳሳታሉ። የተሳሳቱ ሰዎችን ደግሞ እናግዛቸው፣ ስህተታቸውን እናንሳላቸው። የሰሩት ኸይር ብዙ ኸይር ያለው ሰው ትንሽ ጥፋቱ አይያዝም። መን ከሱረት ሐሰናቱ ላይ ይዝከር ሰይአቱ ይላሉ። ኸይሩ የበዛ ሰው ሸሩ አይቆጠርም። እኛ ዛሬ ትልልቅ ስራ የሚሰሩ ሰዎችን ትንንሽ ስህተት እንኳን ለምን ተሳሳቱ? ሰው ናቸው፣ ይሳሳታሉ። ሁላችንም ይሆናል። ግን ብዙ ኸይር አላቸው። ብዙ ነገር እየሰሩ ነው። ማህበረሰቡ ላይ ብዙ ነገር እያገዙ ነው። እንቁጠርላቸው። የለፉበትን ያሳለፉትን እድሜ የሰሩትን ኸይር ያን እያሰብን ይሄ ተጃውዝ መተላለፍ፣ ለተሻለ ነገር መተጋገዝና አንዱ አንዱ መደገፍ የኛ መርሃችን ነው። ከምንም ነገር በላይ አላህ ከኛ ብዙ ነገር ይጠብቃል። ዲኑ ከኛ ብዙ ነገር ይፈልጋል። ምስኪኑ ኡመታችን ደግሞ ከኛ ብዙ ነገር ይከጅላል። የቲም የሆነ ኡማ አለ። ያን የቲም የሆነ ኡማ እንዴት ወደ አንድ ሽግግር እናሸጋግረው? እኔ ወደ ተሻለ ነገር እንወሰደው የሚለው ነገር የሁላችንም ሀሳብ እንዲሆን አደራ አላለሁ። እንግዲህ እንደ ሰው በብዙ መልኩ አስቀይመናችሁ አስከፍተናችሁ ሊሆን ይችላል። በተለያየ አይነት ስሜት ውስጥ ከተናችሁ ሊሆን ይችላል። አፍ እንድትሉን እንጠይቃለን። ሰዎች እንዳናጠፋለን አፍ በሉ። ከዛ ውጭ ላለው ነገር ግን የተሻለ ነገር በማሰብ የተሻለ ስራ ለመስራት ሁላችንም እጅ ለእጅ ተያይዘን ነገን ጥሩ ለማድረግ ጥረት እናድርግ። ለአኸራችን የሆነ አሻራችን እናስቀምጥ ነው አደራ የምለው። እንግዲህ እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን። ምናልባት ኡስታዝ ነብዩ
تكبير تكبير اهونم تكبير الله يله ምናልባት እንደ እንትን የረሳዋት አዲሱ ኮሚቴ አመራሮቹ ባለፈው ለና ሀጅ ነጅብን ሌሎችም ወንድሞች ለተለያየ ኮሚኒቲ የሚመሩ ወንድሞች ለማስተራለፍ የፈለግነው መልእክት አለ። አዲሱ ኮሚቴ ቀጣይ የኢትዮጵያ ሙስሊሞችን ዕጣ ፈንታ ሊመራ የሚችል የተሻለ ተቋም መፈጠር ስላለበት ጠንካራ ተቋም እንዲፈጠር እና ጠንካራ ተቋም እንዲመጣ የሁላችንም ሐሳብ የሁላችንም ተሳትፎ ያስፈልጋል። ምን አይነት ተቋም ቢፈጠር ይጥቀማል ምን ነው እንደ ተሞክሮ ከሌሎች አካባቢ ያለውን በማየት ያለ ማምጣት ሁላችሁም ሐሳብ እንድትሰጡ ተጠይቃችኋል። ሐሳብ አለን የምትሉ ሁሉ በጽሁፍ ኢሜል አለ አድራሻ አለ ባካልኛን ማግኘት በስልክኛን ማግኘት ትችላላችሁ። ሐሳቦቻችሁን ስጡ። ከዛም ውጭ ምን አይነት ምርጫ ቢደረግ ምን አይነት መሪዎች ቢመጡ ይጥቀማል የሚለውን ነገር እነሱም ይመጡበትን መስመር የሁሉም ሐሳብና ተሳትፎ ይፈልጋል። ያን ተጨምቆ ባጭር ጊዜ ኢንሻአላህ መሬት ወርዶ ደግሞ እንግዲህ ኡማውን የሚመሩ ትክክለኛ መሪዎች የሚመጡበት ጊዜ እንዲመጣላህ እንመናለን። ጥረትም እናረጋለን። ያለ መስራት ሁሉም እንዲሳተፍ ነው አደረናለሁ። ይሄንን መልእክት እንዳስተላልፍ ኮሚቴው ስለ ወስያ ስለነገረኝ ነው። ስላገኘኋችሁ በጣም ደስ ብሎኛል። አሁንም ፈርስቲ ዝራ ወንድሞች፣ እህቶች፣ እናቶች፣ ወንድሞች እዚህ ሌሎችም ኮሚቴ የመጣችሁ ሁላችሁ አላህ ያክብራችሁ። ለኢትዮጵያ ሙስሊሞች የለውጥ እንቅስቃሴ ትልቁን ስራ ሰርታችኋል። ትልቅ አሻራ አላችሁ። ልባችሁ ውስጥ ሁሉ ጊዜ ቦታ አላችሁ። ሁላችንም አላህ በጀነት ይሰብስበን ኢንሻአላህ። السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. كفار نو؟ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أستاذ أبو بكر بتعم بسم الله الرحمن الرحيم. لو عندي في نقطة بتشعر الناقر إن أنا تزعز اللي في الصف. نبينا صلى الله عليه وسلم عبد الله بن عمرو باورد حديث من بلوال إن الإيمان ليخلق في جوف أحدكم كما يخلق الثوب فاسأل الله أن يجدد الله أن يجدد الله إيمانكم. من ماله نو إن الإيمان إيمان من بالمجر أمنت يسو إيمان بيان دان دا تول بوناوس لك لبس أرجتو إن دمي الكلو إيمان من دزايا الكال أبيات صلى الله عليه وسلم لبس زوج زي سيدرك እድሜው ሲረዝም እያንዳንዱ ሰው እየተበላ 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 ያልቃል። ኢማንን እያንዳንዳችሁ ልቦና ውስጥ እንደዛ ይሆናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልብስ እንደሚያልቀው ኢማን ያልቃል። ኢማንን የሚጨርሱ ነገሮች በጣም በርካታ ናቸው። በየዕለት የምንሰራቸው ነገሮች ልክ ልብስ እንደሚያልቀው ኢማንም ያልቃል። ስለዚህ ይህን ማለት جددوا فاسأل الله أن يجدد الإيمان. الله سبحانه وتعالى إيمانات شهول أن يجدد الله شوف تيكو وتلال سيسنتو بشاكشن نوم فتعام بركات تابوكي أوتي ياساس دهو سلا إيمان قد يم ياساس دهو إيماني كتلان تزاري كنسوان كتلان تزاري إيار جمتوان إيالب مياس جنك سنتو بشاكشن سلزي ኢማን ሁሉ ግዜም ልንጀድደው ይገባል። ተጅዲድ ማለት ማደስ
ሁልጊዜም ሊታደስ ይገባዋል። እያንዳንዳችን ዕለት በዕለት ስራችን ከኢማን ጋር የተያያዘ ነው። ስለዚህ ኢማናችንን የሚበሉ በጣም ምላስ ኢማንን ይበላል። የምናረጋቸው ተግባሮች ኢማንን ይበላል። እነዚህ ነገሮች ደግሞ የሚታደሱበትንም ነገር እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉ በላይ ትልቁ ማደሻ ቀውሉ ላኢላህ ኢላላህ። ሁሌም ከላኢላህ ኢላላህ ጋር ሀያትን መስጠት፣ ሀያትን ለአላህ ማድረግ ኢማንን ያድሳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሁልጊዜም ስለ ኢማን እደሳ እንጨነቅ ይገባናል። ብዙ የሚያስጨንቁን ነገሮች እንዳሉ ሁሉ ኢማንን ከሚያጎለብቱ ከሚያድሱና እኛን ደግሞ ጥሩ ሀያት ውስጥ ከሚከቱን ነገሮች ደግሞ እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ለቢላል ኢብኑ ረባህ ያሉት ነገር አለ። ያ ምንድን ነው? አሪፍና የቢላል ብለውት ነበር። ቢላል ሆይ እስቲ አስደስተን ይሉት ነበር። ብዙዎቻችን መደሰት እንፈልጋለን። ኢንጆይ እናደር የሆነ ኢንተርቴንመንት ከፍተንን በማየትን በምንም ኢንጆይ እናደርጋለን። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ሲያስጨንቃቸው የሆነ ነገር ሲያሳስባቸው እስቲ ኢንጆይ እናድርግ ይሉ ነበር። አርፍና ያ ቢላል፣ ቢላል ሆይ አስደስተን ይሉት ነበር። የሚያስደስታቸው ምንድን ነው? በሰላት ሰላት የሚያስደስተን እኛ ሰላት ሰግዶ ኢንጆይ የሚያደርግ ሰው ሰላታችን ኢንጆይ የምናደርግበት ከሰላት ጋር ስንተዋወቅ ነው። ሰላት ጋር ደግሞ የምንተዋወቀው ለሰላት ጊዜ ስንሰጥ። ለሰላት ጊዜ መስጠት ማለት ደግሞ እቺ ከሁለት ደቂቃ ሰላት እንደው ግማሽ ጨምረን ነው ወደ 3 ከአራት ደቂቃ ሰላት ወደ 7 ሰላትን እድሜውን ባስረዘምነው ቁጥር ደስታው ይሄ ኢንጆይመንቱ እየጨመረ ይመጣል። ሰላት ባሳጠረም ቁጥር ኢንጆይመንቱ እያጣን ይመጣል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አሪፍና ያ ቢላል ወይ ሰላም፣ ቢላል ሆይ በሰላት እስቲ አስደስተን ብለውት ነበርና የምንደሰትበትን ሰላት አሁን አይሻ ሰግደን ስንወጣ እስቲ ኢንጆይ አድርገን ይሄ ሰላትን ዘና ፈታ ብለንበት እንላለን አድርገን እነዚህ ሁለት ነገሮችን ከስራለት ይወቃል። ወሰለላሁ ዐላ ነቢና መሐመድ ወሰላሙ ዐለይኩም ወራህመቱላህ። ተክቢር ተክቢር ተክቢር። ሌላው ኢንሻአላህ ኡስታዝ አቡበከር ነገም በተጨማሪ ዳሩል ሂጅራ ቨርጂኒያ ያለው መስጂድ ከ7 ኦክሎክ ጀምሮ እስከ ኢሻ ድረስ ፕሮግራም ይኖራቸዋል ኢንሻአላህ። እዛ ፕሮግራም ላይ በተለይ ደግሞ ሴቶች በጣም ይበረታታል። አንዳንድ ጥያቄዎችን ካሏቸው የተለያዩ ነገሮች ካሏቸው ኡስታዝ አቡበከር ሁሉ ስለሚሄዱ ያንንም ተጠቅመን እንሸኛቸዋለን። ምክራቸውን ተቀብለና ነገ ኢንሻአላህ 7 ኦክሎክ ጀምሮ ዳሩል ሂጅራ ወጂኛ ኢንሻአላህ ፕሮግራም ይኖራል። ሰላም አለይኩም ወራህመቱላሂ ወበረካቱህ። በጣም ደስ ብሎኛል ጀማዓ ጋር በመገናኘቴ ሁሉንም በሰላም በማግኘቴ አልሐምዱሊላህ። ሰላም አለይኩም። አለይኩም ሰላም።